ሰላም ያገር ልጆች እንዲቀርማቸዋል ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ሪታ ኤልዱ ነኝ። እንደተለመደው ዛሬ መጥቻለሁ። ስለምታረጉልኝ ሰብስክራይብ ስለምትሰጡኝ ማንኛቸውም አስተያየቶች ከልብ አመሰግናለሁ። በጣም ቲንክ ዩ። እግዚአብሔር ይስጥልኝ። እንዴት ከርማችኋል? ሰላም ናችሁ ወይ? እንዴት ናችሁ? ዛሬ መጥቻለሁ። ያው እንደተለመደው ዛሬ መጣሁት ስለ ኤክዚማው ባለፈው ቪዲዮ ሰርቼ ነበርና ቅጣውን ቪዲዮ አላስገባሁትም እና ያን ቪዲዮ እንደዚህ በላይ ቪዲዮ ገብቼ ባብራራላችሁ ብዬ አስቤ በላይ ቪዲዮ ላይ አብራራላችኋለሁ ብዬ አስቤ ነው ማለት ነው ቪዲዮውን ያላስገባሁላችሁ። በላይ ቪዲዮ በገልጽላችሁ አብዛኛዎቻችሁ ትረዱታላችሁ ብዬ ስለማስብ ማለት ነው። እና በኢንቦክስ እየጠየቃችሁኝ ነው መፍትሄው ምንድን ነው ብላችሁኛል። እና እስኪ ወደ መፍትሄው እዚህ ጋር እንግባና እንወያይበት እንነጋገርበት ማለት ነው። ሰላም ናችሁ ወይ? እንዴት ናችሁ? እንደምን ናችሁ? ሰላም እንዴት ናችሁ? ሰላም ናችሁ? አመሰግናለሁ በጣም ቲንክ ዩ። ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁ? ሰላም ናችሁ? አመሰግናለሁ በጣም ቲንክ ዩ ቲንክ ዩ ቲንክ ዩ። በጣም ነው የማመሰግነው። እኔ እወዳችኋለሁ ሁላችሁንም። አዎ፣ እና ወደ መጣሁበት አርዕስቴ ልመለስና የኤክዚማ ጉዳይን ባለፈው አላብራራሁላችሁም። እና ኤክዚማ ምንድን ነው ብላችሁኛል። ኤክዚማ ባለፈው እንዳልኳችሁ ቆዳ ላይ የሚወጣ እንደ ፎርፎር ነገር ነው እና በብዛት የሚያጠቃው ህፃናትን ነው እና ደግሞ ትልልቅ ሰዎችን ያጠቃል፣ ግን በብዛት ህፃናት ላይ ነው የሚከሰተው። እኔ እስካጋጠመኝ ድረስ ልጆቼ ላይ ልጄ ላይ አንዷ ልጄ ላይ ስላለባት ማለት ነው። እና የምጠቀምላትን ነገሮች ባለፈው ነግሬያቸዋለሁ መንስኤው ምን እንደሆነ ብዬ ራሴ ከግምቴ እና ደግሞ ከአንዳንድ ሰዎች ካገኘሁት ኢንፎርሜሽን አንጻር ነው የነገርኳችሁ። እና አብዛኛዎቻችሁ አንዳንድ ሰዎች ከእርግዝና ጋር ተያይዞ አይመጣም ምናምን ብላችሁኛል። አዎ እሱ ትክክል ትክክል ታላችሁ፣ ግን ለእኔ ግን ከእርግዝና ጋር ተያይዞ ነው ኤክዚማ መጥቶብኝ የነበረው ማለት ነው። ኤልዳና ላይ መጥቶባት ያለው ማለት ነው። አሁንም አለባት ኦልሬዲ ኤክዚማው ሙሉ በሙሉ ጠፋ ብዬ ልል አልችልም ማለት ነው። ግን ወደ መፍትሄዎቹ በምመጣበት ሰዓት ላይ ቤት ውስጥ የሚዘጋጁ መድኃኒቶች ጥሩ ናቸው ብላችሁኛል። ሰላም ናችሁ? እሺ እነግራችኋለሁ። እና ቤት ውስጥ የሚዘጋጁ መድኃኒቶች ለውጥ አላቸው ብላችሁኛል። ግን እኔ ምን ያላለው መሰላችሁ፣ ስፔሻሊ የቆዳ በሽታ ነገሮች ላይ ስፔሻሊ እንደዚህ አሁን ይሄ ኤክዚማ ማለት እነ ማዲያት እነ አንዳንድ ነገር ቆዳ ላይ የሚወጡ ራሽ ነገሮች እና አንዳንድ ከባድ ናቸው። እና እነሱ አይነት ነገሮች ቤት ውስጥ በሚዘጋጁ ነገሮች ትራይ ለማድረግ ባንሞክር ባንነካካቸው ማለት ነው። ቤት ውስጥ የሚዘጋጁ ነገሮች ሴፍ አይደሉም፣ ስፔሻሊ ለህፃናት በጣም ከባድ ነው። ለትልልቅ እንኳ ችግር የለውም ነካክተነውም ቢበላሽ ቆዳችን ምናምን፣ ግን ህፃናት ላይ ግን በጣም ከባድ ነው። እና እነዚህ ኤክዚማ ያለባቸው ልጆች ሎሚና እርድ ቀብተን አጥፍቶላችኋል ምናምን ያላችሁኝ ሰዎች ለእናንተ አጥፍቶላችሁ ሊሆን ይችላል። እኔ ግን ሎሚና እርድን ለህፃን ልጅ ቆዳ አልመክርም፣ እኔ ለራሴ ስለማላደርገው ማለት ነው። ለሶስት ዓመትና ለአራት ዓመት ህፃን ልጅ ሎሚና እርድ አድርጌ ቆዳ መቀባት እኔ አላምንበትም። እና ባትሞክሩት እመርጣለሁ። ቤት ውስጥ የሚዘጋጁ መድኃኒቶች ነው የሚባሉት፣ ግን ሀብሽ ለተባለው ጭንቅላታቸው ላይ ለሚወጣው ነገር ሀብሽ እኔ የምጠቀመው ነገር ነው፣ ብትጠቀሙ ችግር የለውም። አመሰግናለሁ በጣም ቴንክ ዩ። በጣም የማመሰግነው ሁላችሁም ቴንክ ዩ። እና እኔም በጣም አመሰግናለሁ። እና ለኤክዚማ ላለባቸው ህጻናት ቤት ውስጥ ያሉ ነገሮችን እንደ ውሳኔያችን፣ ግን ስፔሻሊ ግን ሎሚ ነገሮችን ለምን ኤክዚማ ያለባቸው ህጻናቶች ሰውነታቸው ላይ ብቻ ለሚወጣው ቆዳቸው ላይ ለም ብቻ የሚወጣው አንድ ኤልዳና ልጄ ላይ ወጥቶባት የነበረው ሽንት የምትሸናበት ፓርት ላይ ወጥቶባት ነበር ኤክዚማዋ። እና እዛ ፓርት ላይ እንዴት አድርጌ ነው ሎሚና እርድ የምቀባት? እና ባትነኩት፣ ስፔሻሊ ህጻናት ልጆች ያሏችሁ ሰዎች ባትነኩት። በእንደዚህ አይነት ነገር ሂዳችሁ ከህክምና ከሚሰጣችሁ ነገሮች ወይም ደግሞ እንደዚህ እናቶች አሁን እናቶች ኤግዝማ የነበረባት ልጅ ያላቸው እናቶች ይኖራሉ። ወይም ማንኛውም ለህፃናት የሚደረጉ ነገሮች ላይ ጥንቃቄ አድርጉ። በቃ ለፀጉራቸውም ቢሆን ለቆዳቸውም ቢሆን የህፃን ልጅ ነገሮች በጣም ሰንስቲቭ ናቸው እና እኛ በራሳችን ተነስተን የምናዘው ነገር አይደለም። ስፔሻሊ ህፃን ልጅ ነገሮች ላይ ተጠንቀቁ። ስፔሻሊ ኤግዝማ ያለበት ልጅ ካላችሁ ተጠንቀቁ። ለምንድን ነው እንደዛ የምለው? እኔ ራሴ ችግሩ የችግሩ ተጠቂ ስለሆንኩ አሁን ኤልዳና ላይ አምጥቼ እኔ ያን ነገር ልቀባት ብል አልቀባትም። ለምን እዚህ ኮመንት ላይ ስትሰጡኝ አይቻለሁ። እህታችሁን ኮመንት ምንድን ነው የእኔ ልጅ ሎሚና እርድ ቀብቻት በአፕል ቬኔገር ማጠብ ብላችሁኛል። በአፕል ቬኔገር አይታጠብም። እንዴት ነው በአፕል ቬኔገር የሚታጠበው? ህፃን ልጅ እስኪ አስቡት እስኪ። አሁን የኔ ኤልዳና
ሁለት ወር ሳይሞላት ነው ኤክዚማ ሰውነቷ ላይ ሙሉ ግልብጥ ብሎባት ወጥቶ የነበረው ማለት ነው። ኤክዚማ ማለት ምንድነው ላላችሁ? ኤክዚማ ማለት ህጻናት ላይ ይወጣል፣ አዋቂዎች ላይ ይወጣል፣ ቆዳቸው ላይ ይወጣል። እንደ ራሽ ነው። እንዴት ነው? እንደ ነጭ ነገር ሆኖ ይወጣል። ከዛ በኋላ በጣም ያሳክካቸዋል። ሲያኩት በጣም ይደማል። እና ህጻናት ልጆች መናገር ስለማይችሉ ያ ነገር በሚወጣባቸው ሰዓት ላይ ስለሚያቃጥላቸው ጀስት ያለቅሳሉ። ማልቀስ ብቻ ነው የሚሰጡን መልእክት ለኛ። እኛ ነን ያንን ነገር አይተን ቆዳቸው ላይ የወጣውን ነገር አንዳንዴ እንደ ቋቁቻ ሆኖ ቁጭ ብል ቁጭ ይላል፣ እንደ ቋቁቻ መስሎ ማለት ነው። እና እጃቸው ላይ፣ እግራቸው ላይ፣ እዚህ አንገታቸው ላይ፣ ፊታቸውን ላይ ሊወጣ ይችላል። እዚህ ብብታቸው ስር መገጣጠሚያ ነገሮች ላይ ወይ እዚህ እግራቸው ላይ ሊወጣ ይችላል። እና በጣም ነው የሚያሳክካቸው። ኤች ነው በጣም በጣም ነው የሚያሳክካቸው። ሲያሳክካቸው ያስለቅሳቸዋል፣ ይደማል ጭምር። ኤግዚማ ማለት እሱ ማለት ነው። እና ደግሞ ኤግዚማ የሚመስሉ ደግሞ ተመሳሳይ ነገሮች ደግሞ አሉ፣ ህፃናትን የሚያጠቁ ማለት ነው። ስፔሻሊ አሁን በህክምና ስንሄድ ምንድን ነው የሚሉት? የቆዳ ድርቀት ነው የሚሉን። ኤግዚማ ሆኖ ኤግዚማ የቆዳ ድርቀት ነው የሚባለው። እና የቆዳ ድርቀትን በጣም ቆዳቸውን ሞይስቸራይዝ ማድረግ አለብን በየጊዜው፣ ቆዳቸውን እንዳይደርቅ መጠንቀቅ አለብን። ስፔሻሊ በዚህ በአውሮፓ ዌዘር፣ ኢትዮጵያ ላይም አለ ኤግዚማ፣ ዌዘር አይመርጥም። አሁን እኔ የሚመስለኝ የነበረው ምንድን ነው እዚህ አውሮፓ ላይ ብቻ ሰው የሚወጣበት ነበር የሚመስለኝ፣ ግን ሁሉም ሀገር ላይ ኤግዚማ ያለበት ኤግዚማ ሊወጣባቸው ይችላል ህጻናት ላይ። እና ግን እርጉዝ ስንሆን በባለፈው ቪዲዮ ላይ እንደገለጽኩት ከምንመገባቸው ነገሮች መጠንቀቅ፣ ከምንሰጣቸው ምግቦች በጣም መጠንቀቅ አለብን። ከሚመገቡት ላይክ እንደ እንቁላል በርበሬ ያለበት ምግብ ሊያወጣባቸው ይችላል። አሁን ኤልዳና ኦቸለኒ በጣም ኦቸለኒ ከበላች ሙሉ ነው ግልብጥ ብሎ የሚወጣው፣ እኔ በራሴ ያየሁት ነገር ማለት ነው። እንቁላልም እንደዛ ከበላች እንቁላል የበላች ለታ ቆዷን እንዳለ ኤች ይሆናል፣ ሙሉ ሰውነቷ ያወጣባታል። እና እዚህ ጋር ይጠቁራል፣ አንገቷ ላይ፣ ፊቷ ላይ ሁሉ ኤቭሪዌር ይጠቁራል ማለት ነው። እና እሱን መጠንቀቅ ከእንቁላል የምታገኘውን ቫይታሚን ከሌላ ነገሮች እንድታገኘው ማድረግ፣ ወንድም ቢሆኑ ሴቱም ቢሆኑ ከእንቁላል የሚገኘውን ነገር አለ የእንቁላል ላይ ያለ ኢንግሪዲየንት ከሌላ የሚያገኙበት ነገር ስለማናጣ በእሱ ማግኘት። እና እኔ ተጠቅሜላት ያጠፋላትን ነገር ላሳያችሁ። ለምን ጥያቄ የተጠየቁ ስለሆነ ነገሩን ለማሳጠር ያህል የተጠቀምኩላትን ነገር ላሳያችሁ። ለምን ለእናቶች ሊጠቅም ስለሚችል ደግሞ ይጠቅማል፣ ብዙ እናቶች ስለጠየቃችሁ ማለት ነው። ይሄኛው ይሄ ነው ኤግዚማ ማለት ይሄ ነው አቢሎ ማለት። ይሄንን ክሬም የመቀባት ማታ ማታ ይሄንን ክሬም እቀባታለሁ። ይሄንን ክሬም ከመቀባት በፊት ግን ገላዋን አጥባታለሁ፣ ወይም ደግሞ የአንገቷን ፓርት በብዛት ቆዳ ላይ ግንባሯ ላይ ምናምን ስለሚወጣ አጥባታለሁ ማለት ነው። ወይም በፎጣ እያደረግኩኝ እንትን እላለሁ። ይሄ ነው የአፍሪካ ሶፕ ሳሙና የምላችሁ፣ የሚሸጠው በእንደዚህ ነው። አሁን ይሄ 6 ወር አልፎታል እንግዲህ አስቡት፣ ትልቁን ነበር የገዛሁት 6 ወር አልፎታል። ይሄ ነው ማለት ነው የአፍሪካ ሳሙና የሚባለው። እኔ የምገዛው ሁል ጊዜ የምላችሁ ይሄንን በትልቁ ነው የምገዛው። በትልቁ ገዝቼ እየቆረጥኩ ለብዙ አመት ነው የምጠቀመው። አመት ይደርስ ይችላል። ይሄ ባይዘዊ ትልቅ ነው፣ ሲመጣ በጣም ከባድ ነው፣ ትልቅ ነው። እቺ አሁን እቺ አሁን በምትኮረፋበት ሰዓት ላይ ሳምንት አሳጥባለች። እቺ ሳምንት ቆዳቸውን ፀጉራቸውን በደንብ አድርገን ራሱ በዚህ ሻምፖ ሰራለው ነው ራሴ ማለት ነው። ለራሴ የምሰራለው ለልጆቼ የምሰራለው ይሄ እቺኛዋ ሳምንት ታጥባለች። አንድ ልጅም ማለት ነው ኤግዚማ ያለበትን ፀጉሩንም ገላውንም እቺ ታጥባለች ማለት ነው። ሲኮረፋ በጣም ውሃ ያወጣል፣ በጣም አረፋ አለው ማለት ነው። እና ይሄ ነው የአፍሪካን ብላክ ሶፕ ማለት ኦሪጂናሉ የጋና የሚባለው ይሄ ነው። በቃ ካገኛችሁት ግዙት እምላችሁ፣ ለቡግር ማጥፊያ እምላችሁ፣ ቆዳችሁ ላይ ዳርክ ስፖት ካለባችሁ ያጠፋላችኋል፣ ፎረፎር ላለበት ቆዳ ብዬ እምላችሁ ይሄንን ነው። የሚሸጠውም በእንደዚህ ነው፣ በእንደዚህ በካርቶን በእንደዚህ ምን የሚባለው ኢትዮጵያ ባካችሁ በእንደዚህ ነው የሚሸጠው። ይኸው ይሄ ማለት ነው። ይሄ ነው የአፍሪካን ብላክ ሶፕ የሚባለው ማለት ነው። እዚህ ሀገር 20 ፓውንድ ነው የሚሸጠው። 20 ፓውንድ ነው የምገዛው። አመት እጠቀማለሁ እኔ። አሁን ይሄ ወረዴ 6 ወር 7 ወሩ ከተገዛ እና በጣም ሎንግ ታይም ነው የተጠቀምኩት ማለት ነው። እና ይሄ ነው። ይህንን ገላዋን ከምታጠባ በፊት በደንብ አድርጌ ሙልጭ አድርጌ በዚህ ገላዋን አጥባታለሁ። ግን አለ ይሄ ያለ በስፔስ በስላይስ ተቆራርጦ የሚሸጥ ማለት ነው። እኔ ከኦሪጂናሉ ቦታ ስለማስመጣው ነው ስለማመጣው ነው የሚኖርበት ሀገር ላይ ስላለ ነው። ግን ኦንላይን ላይ ስትገቱት ተቆራርጦ በእሽግ አለ እና እሱን መግዛት ትችላላችሁ። ግን ከትክክለኛው የጋናዎች ወይ የናይጄሪያዎች ሾፕ ሂዳችሁ ፈልጉት። ምግባቸው የሚሸጥበት ሾፕ አለ። ይሄን ነው ስትገቡ ራሱ የሚሸጠው ማለት ነው። እና ብታገኙት በጣም መልካም ነው። ለፀጉርም በጣም ቆንጆ ነው። ፎረፎር ያጠፋል፣ ፀጉርን እንዳይነቃቀል ያደርጋል። ይሄ ሳሙና ማለት ነው። ስፔሻሊ ይሄ የምመክራችሁ ብላክ ሶፕ ብዬ ይሄ ሳሙና ነው ማለት ነው። ለኤግዚማም ቆንጆ ነው። ቃቁች ያለባችሁ ሰዎች ብትጠቀሙት ይሄ ቆንጆ ነው። ስፔሻሊ ከዚህ ከእንትን ጋር ማለት ነው፣ ከአቢሎ ክሬም ጋር አድርጋችሁ ይሄን ብትጠቀሙ፣ ሁለቱን እጠቀምላታለሁ። በዚህ ገሏን ካጠብኳት በኋላ ይሄን እቀባታለሁ ማታ ስተኛ፣ ወይም ደግሞ ያ ኤግዚማ ያለበትን ፓርት ቀብቼ ጽድት ማለት አለበት በምንጠቀምበት ሰዓት። ይሄ አቢዶ ይባላል። ኦሪጂናሉን ታገኙ ይችላላችሁ፣ አማዞን ላይ አለላችሁ። ከአማዞን ግዙት፣ ግን ቢዩቲ ሾፕ የሚሸጡት ፌክ ናቸው የዚህ አይነቶቹ። የአቢዶ የምታገኙት ናይጄሪያዎች ሾፕ ወይም ደግሞ ጋናዎች ሾፕ ኦሪጂናሉ የምታገኙት ማለት ነው።
ከዛ በተረፈ ደግሞ ይታንታላችሁ አማዞን ያለላችሁ ይሄ ሳሙና ነው ይሄ ለኤክዚማ ፍቱ መላይት ማለት ነው ከዛ ገለዋን በደንብ አርጌ ካጠምኩት በኋላ ይሄን በዚያ ጥጋት ይሄንን አብዶ ቀባትና ጣፍትነሳ ቆዳው ይደርቃል ካጠምኳት በኋላ ድጋሚ ቆዳው ይደርቃልና ተሸግሬ ነበር በጣም ሎሽን በጣም ካስተር ኦይል ቀባት ነበር ካጠምኳት በኋላ ዝም ብዬ ካስተር ኦይል ይሄንን ማለት ነው ይሄን ካስተር ኦይል ዝም ብዬ ገለዋን ሞይስቸራይዝ እንዲያደርግልኝ ካስተር ኦይል ወይንም ደግሞ ኮኮናት ዝም ብዬ ኮኮናት ቀባት ነበር ማለት ነው ከዛ ምን ሆነ መሰላችሁ በጣም እቃ ኮኮናቱ ትምርት ቤት ሲሄድ ይሸታል ይገማልና አስተማሪዎቹ አጠየቁኝ ምንድነው ገለዋ የምትቀባት ኮኮናት ይሸታል ሲሉን እኔ ኤክዚማ አስላለባት ነው ምናም ስላቸው ልብሷን በቃ ይሁን ሽታ መጣብኝ ገለዋ ያሳፍራል ገባችሁ እግዚአብሔር አያድርስ ነው የሚባለው ከባድ ነው በጣምና ከዛ ሲጂ ሳማከራቸው ሌላ ሎሽን ሰጡኝ ከእንትን ማለት ነው ከሐክም ቤት ከዛ ሂጂ ቡትስ ጠይቃቸው ይሄንን ሰጡኝ አቪኖ ሎሽን ማለት ነው ይሄን አቪኖ ሎሽን ሰጡኝ ለኤክዚማ ጭምር ማለት ነው ለኤክዚማ ይሄ ቆንጆ ነው ሎሽን አለው ክሬም አለው ሳሙና አለው እኔ ግን ሁሉንም ገዛሁና ሞከርኩት ከዛ በኋላ ያንን አቪዶውንም ሳሙናውንም አቋርጪ ይሄንን ጀስት ቀጥ አድርጌ አስኩት ከቡትስ ገዝቼ ማለት ነው አቪኖ ይሄንን አቪኖ ይሄ ይሄ የሚለው ለኤክዚማ የሚል ራሱ ጽሑፍ ያለው ማለት ነው ይሄን ገዝቼ ቀጥ አድርጌ አስኩላት ግን ይሄ በፍጹም ሊያጠፋ አልቻለም ግን ማይዋሽ ሀቅ አለ አላጠፋውም እንደውም ተመልሶ መጣ ድጋሚ ማለት ነው ኤክዚማ ከባድ ኤክዚማ ነው ያለባት ከዛ ምን አደረኩኝ አቪዶውንና ሳሙናውን ኪፕ አድርጌ አስኩኝና ጀስት ይሄንን ሎሽኑን ያስኩት ገለዋን ካጠብኳት በኋላ እንዳልኳችሁ ኮኮናትን አንገቷን ስለሚሸትብኝ ሰውነቷን ልብሷን ስለሚያሸትብኝ ይሄ ደግሞ ካስተሮይል ደግሞ እንትኗ ላይ ትንፌስ ትሄድ ሸሚዟ ላይ ጥቁር ይዛልና እሱ አስቸገረኝና ይሄን ሎሽን ገዝቼ ጀስት ሎሽኑን ለሞይስቸራይዝ ቆዳን ሞይስቸራይዝ ለማድረግ ይሄን ሎሽን መጠቀም ጀመርኩኝ ማለት ነው ከዛ አሁን ምን ሆነ ገለዋ ሙልጭ ብሎ ገለዋ ላይ አለ ጠፋ ሙልጭ ብሎ ጠፋልኝ ግን ከዛ በኋላ ምን አይነት ኮንዲሽነር መሰላችሁ ኤክዚማ ጸጉሯ ላይ በሚወጣበት ሰዓት ላይ የምጠቀምላት ኮንዲሽነር ማለት ነው ኤክዚማ በሚወጣበት ሰዓት ላይ በብላክ ሶፕ እያጠብኳት ሰልፈሬት ኮንዲሽነር ነው የምጠቀምላት የልጆቹን ይሄንን ማለት ነው ሰልፈሬት ኮንዲሽነሩን ነው የምጠቀምላት ይሄንንና ኦይል ሞይስቸራይዘር አለው ሰልፈሬት ሆኖ ኦይል ሞይስቸራይዘር አለው ይሄ ባይ ዘ ወይ ፎሮፎር ላለባቸው ልጆች ራሱ ማለት ነው በጣም ቆንጆ ነው በጣም ፎሮፎር ያለባቸው ጸጉሮች ካላችሁ ሰልፈሬት ኮንዲሽኒንግ ሻምፖ ይሄ በጣም ምርጥ ነው ለነሱ ለጸጉራቸው በጣም ቆንጆ ነው በቃ ይሄኛው እንደውም እኔ ሻምፖ ማለው ኮንዲሽነር ማለው ሙሉ ሴቱን ነው መገዛ የነበረው ማለት ነው ግን ያንን ሳሙና ካገኘው በኋላ ተውኩት ጀስት ይሄን ኮንዲሽነሩንና ኦይል ሞይስቸራይዘሩን ገዛዋለሁ ግን ይሄ ማለት ነው ይሄን ኦይል ሞይስቸራይዘሩን ይሄን ገዛዋለሁ ውድ ነው ፎር ከምናምን ነው አራብር ከምናምን ነው የሚሸጠው ይሄን በደንብ አድርጌ ቆዳዋንም እየቀባሁኝ ይሄንን ሁለቱንም ይዛለሁ ይሄኛው ለምሳሌ ፎሮፎር ያለባቸው ልጆች ካሏችሁ ይሄን ተጠቀሙት በጣም ቆንጆ ነው ይሄኛው ሻምፖና ኮንዲሽነር አለው ይሄ ደግሞ እንትን አለው ኦይል ሞይስቸራይዘር ክሬም ነው ሞይስቸራይዚንግ ክሬም ነው ኦይል ሞይስቸራይዘር ማለት ጸጉራቸውን ሞይስቸራይዝ እንደሆነ ያቆይልናል ማለት ነው በመጠቀምበት ሰዓት ላይ ስሩ አይነጻብንም አንዳንዴ እንዴት ነው ፎሮፎር ሲወጣብን ወሹሩባ ስንሰራ ቶሎ ቆዳችን የመንጻት ባህሪ ያለው አይደለ የህፃናትም እንደዛ ነውና ከኤክዚማ ውጪ ራሱ ፎሮፎር ያለባቸው ልጆች ካሏችሁ ይሄን ተጠቀሙላቸው ሰልፈሬት የኪድስ የሚል ነው የህፃናት ነው አለ ይሄ ማለት ነው ይሄን ስትጠቀምላት በቃ ጸጉሯ ምን ሆነ መልካም ይሆንልኛል ግን የሚገርማችሁ ነገር አሁን ይሄ ክረምት ሲመጣ ይጠፋል ልክ በጋ ሲመጣ ኤክዚማው ሲመጣ ጸጉሯ በማበጠሪያ ሙሉ ሙሉ ነው የሚወጣው እሱም ማለት ፈልጋለሁ ማለት ነውና የተቸገራችሁ እናቶችና ወላጆች ካላችሁ ልክ ሰመር ከመድረሱ በፊት መጠቀም ይሄንን ገዝታችሁ አስቀምጣችሁ ልክ ሰመር በሚወጣበት ሰዓት ላይ ማመን አለብን ሰመር ላይ ነው በጣም እየባሰባቸው የሚሄደው ሙቀት በሚሆንበት ሰዓት ላይ ወይዘሩም ድራይ ስለሚሆን ቆዳቸው በጣም ድራይ ይሆናልና በጣም ከውስጥም ድራይ ስለሚሆን እነዚህን መጠቀም ከዛ በኋላ ከነዚህ ጋር ምን ተቀማለው ኮኮናት ዘይት ነበር የምጠቀምላት ለጸጉሯ ማለት ነው ኮኮናቱን ለምጠቀም ኮኮናት ነው ይሄን ኮኮናት ነው የምጠቀምላት ይሄን ኮኮናት ዘይት ተቀምላታለሁ ማለት ነው ለጸጉሯ ለስሩ ቀባታለሁ ግን ዘንድሮ ከኢትዮጵያ የሰሊጥ ዘይት አስመጥቻለሁ ይሄን የሰሊጥ ዘይት ማለት ነው ከኢትዮጵያ ነው የመጣልኝና ይሄ ሰሊጥ ዘይት ተስማማት ለቁመቱ ለጸጉሯም ተስማማት ለቆዳም ተስማማትና ምን ማድረግ ጀመርኩኝ ሁለቱን ሚክስ አረጋለሁ አንድ ላቀላቀ ይሄ በማርጌ ቀባታለሁ ይሄን ለፊት ኮኮናት ብቻ አስቀባት ትንሽ ቆይቶ ቆዳ ሁለት ቀን ወይ ከሁለት ቀን ወይ ከሶስት ቀን በኋላ ምን ሆናል መሰላችሁ ኮኮናት ኦይል ቆዳ የማድረቅ ባህሪ ያለው ጭንቅላታችንን ቆዳ በብዛት ያደርቃልና ኤክዚማ ካለባቸው ደግሞ ወይም ደግሞ የቆዳ ድርቀት ካለብን ይብስ ኮኮናት ያደርቀዋል በእርግጥ ይረዳዋል ለቆዳችን አስተዋጽኦ አለው ግን ለቆዳ አስተዋጽኦ አለው ለጸጉሯ እድገት ማለት ነው ግን
ወዲ አሁን ምን ይሆናል ድርቅልና ነጭ ይሆናል ማለት ነው ይሄንን ሁሉ ትሪትመንት አድርገለት ማለት ነው እና ከዛ ምን አረኩኝ ይሄንን የሰሊጥ ዘይት ከኢትዮጵያስ መጥቼ የጥቁር አዝሙድ ዘይትም አለ ምን አረኩኝ የሰሊጥ ዘይቱን ብቻ ለዴይሊ ዩዝ አድርጓለሁ ሁሉ ቀን ትንፍሽ ስትሄድ ጸጉራ ላይ ይሄን የሰሊጡን ዘይት ፍስስ ሽታ የለውም ባይ ዘ ዌይ ሽታ ምንም ሽታ የለውም ምንም አይነት ሽታ የለውም ይሄን ጸጉራ ላይ ማለት ነው ከጭንቅላቷ ላይ ፍስስ አረግላታለሁ ማለት ነውና ከዛ ሄዳለች ምንም ችግር የለውም ማለት ነው ከዛ ይሄንን ራሱ የሰሊጥ ዘይት ይሄንን እንኳን ባይሆን ሌላ አይነት የሰሊጥ ዘይት ብትጠቀሙ መልካም ነው ከስሩ ጸጉራ ወዙን እንዲያዘ ይቆያል ማለት ነው ሁለት ቀን ሶስት ቀን ቅባት ባላፈስበትም 15 በ15 ቀን ነው ጸጉራን ፈጭቼ የምሰራው ሹሩባ ተሰራው ማለት ነውና 15 ቀን ሙሉ ከስር ወዝ ይኖራል ወዙ አይጠፋም ማለት ነው ከዛ ይሄንን ተቀምላታለሁ ምን ሆነ ጸጉራው እግዚአብሔር ይመስገን አሁን ይሄንን ሰመር ደና ሆኖልኛል ተመስገን ነው ሌላ ምንም አልልም እና እንደዛ ማለት ፈልጋለሁ እንደዚህ አጋችሁ መጠቀም ትችላላችሁ ግሪስሪን ለቆዳ አጠቀምላት ነበር ግሪስሪ ግን ብዙ ምንም አስተዋጽኦ አላደረገልኝም ግሪስሪ ተጠቀምላት በሎሚ ተብዬ ግሪስሪ በሎሚ ያደረኩኝ ለቆዳ ለድርቀቱ ለሞይስቸር እንዲሰጠው ማለት ነው እንዴት ነው ቆዳቸው በጣም የሚደርቅ ከሆነ ያታካቻቸዋል ይወጣልና ድርቀት አይፈልግም ወዲያውኑ በቀን ቢያንስ እንኳን አሁን ይሄንን አቪኖሎሽን በመጠቀምበት ሰዓት ቢያንስ በቀን ከትምርት ቤት ትምርቶ አስሄዱ በትምህርት ቤት ሲመጡ መቀባት አለብን ገላቸውን ቆዳቸውን ፊታቸውን ሙሉ ገላቸውን በዚህ በደንብ አድርገን እርጥብ አድርገን መቀባት አለብን ማለት ነው ግን እኔ ምን እላችኋለሁ መሰላችሁ ይሄንን እኔ ያልኳችሁን አቪኖና ሳሙና ማታገኙ ከሆነ ይሄንን አቪኖ ሞክሩላቸው ሙሉ ሴቱን ግዙት ሎሽን አለው ክሬም አለው የራሱ ደግሞ እንትን አለው የራሱ ሳሙና አለው የኤክዚማ ሳሙና አለ እና ከኔ ልጅ የእናንተ ልጅ ምናልባት ቆዳቸው ላይ ያለው ይዘታቸው ስለሚለያይ ይሄ አቪኖ ሲጀመር የተሰራው ለኤክዚማ ነው ለሲዩቴብል ከሶስት ወር ጀምሮ ላሉ ልጆች ነው የሚሰራውና ኤክዚማ ላለባቸው ልጆች ነው የተሰራው ማለት ነው እቱ ውጭ ሀገር የሚኖር ዘመድ ካላችሁ ኢትዮጵያ ያላችሁ የምትከታተሉኝ ወይ ደግሞ ሌላ ሀገር ላይ የምትኖሩ ሰዎች ካላችሁ ይሄን ብትጠቀሙት የግድ ይሄ አቪዶን ማግኘት ማችሉ ከሆነ ምንም አማራጭ ሊሆናችሁ ይችላል ብዬ አስባለሁ ማለት ነውና ስፔሻሊ እንደኔ የተቸገራችሁ እናቶች ካላችሁ የወለደን የልጅን ነገር የወለደ ነው የሚያቀውና ይሄን ማለት ፈልጋለሁ ስላዘገየሁባችሁ ቪዲዮውን በጣም ሁላችሁንም ይቅርታ በውስጥ መስመር የጠየቃችሁኝ ስለሆነና በጣም ይቅርታ በጣም በጣም ትልቅ ይቅርታ ጠይቃለሁ አመሰግናለሁ በቂ እውቀት አግኝታችኋል ብዬ ገምታለሁ ጠይቁኝ ጥያቄ ካለ በኤክዚማ ዙሪያ ጠይቁኝና ላብራራላችሁ ከዚህ በተረፈ ደግሞ ሌላም ጥያቄም ጠይቁኝ ካለ አሁን ጠይቁኝና ባለችኝ እንደይቀራርችላችሁ ልጥ እንደዛ ማለት ፈልጋለሁ ስለ ኤክዚማ ግን የምትከታተሉኝ እናቶች ካላችሁ ሆፕፉሊ በቂውን እውቀት አስጨብጫችኋለሁ ብዬ ባላስብም ግን የተወሰነ ፐርሰንት ገልጬላችኋለሁ ብዬ አስባለሁ የምትፈልጉኝ ጥያቄዎች ካሉ ጠይቁኝ አመሰግናለሁ በጣም እኔ ሁላችሁም አመሰግናለሁ በጣም ቴንክ ዩ ጫፍጫፉ እየደረቀኝ አስቸገረኝ ከፊቴ እየሸሸ አስቸገረኝ እየተጠቀምኩ አልተስተካከለም ኦኬ ሰላም አዲስ ለመጣችሁ ሰላም ናችሁ ወይ ያው ኦሪታ ኢልግ ነኝ እንዴት ናችሁ እኔ እግዚአብሔር ይመስገን በጣም ሰላም ነኝ እንኳን መጣችሁ ወደ ነገስ መልካም መልካም ነገርን ታገኛላችሁ ብዬ አስባለሁ ደስተኛ ትሆናላችሁ ብዬ አስባለሁ በቃ እኔ የራሴን ስራ መስራት ልጅ ነኝ የሰው ኮርጃ ሰላም የራሴን ወቅት ማስተላለፍ የሚፈልግና ማስተላለፍ ልጅ ነኝ አመሰግናለሁ በጣም ሁላችሁም ዩቲዩብ ላይ የምትሰሩም እኔ ተከታዮችም የራሳችሁን ነገር ብትሰሩ በጣም ደስ ይለኛል የሌላን ሰው ወቀት አውተን ስንሰራ የዛን ሰው የሆነ የመስራት የሚያቀውን የማሳወቅ ፍላጎቱን እየቀነስን ነው እንጂ እየጨመርን ለታኔ ደም ሰልፊሽ አንሁን ያንድ ሰውን ነገር ያነሳን አንስራ የራሳችንን ስራ እንስራ ስራ ከሰራ ማለት ነው እና ኦኬ ችግር የለውም እና ጸጉሬ የጸጉሬ በቅሏል ጥሩ በቅሏል ግን ጫፍጫፉ ድራይ ሆነ ነው ላችሁ እንግዲህ ሞይስቸራይዝ አድርጊው ያው እኔ ዛሬ ጸጉሬ እንደምትመለከቱት ሹሩባ ሰርቻለሁ ራሴ በራሴ ማለት ነው አይ ቲንክ ወዳችሁታል ብዬ አስባለሁ ቪዲዮውን አስገባላችኋለሁ ሁላችሁም ደግሞ የጸጉርሽ የናቹራል ጸጉርሽ ነው ወይላላችሁ ያው የናቹራል ጸጉሬ ነው የሁሉ ጊዜ የምታውት ምንም ምን ዊግ ለብሼ አላቅም ምንም ብዬ አላቅም አሹፋችሁብኛል አው ቀበይ እየተቀባው ነው ጸጉሬ ያደገው ናቹራል ሄር ኢዝ ጉድ ለተፈጥሮ ጥሩ ነው ተፈጥሮ ነው ደዱ ማላገጥ ይቅር እና እኔ በተፈጥሮ የምኖር ልጅ ነኝ አው ላደሁኝ አሁንም ቢሆን ጸጉሬ በጣም ደስተኛ ነኝ ጸጉሬን እንከባከባለሁ እናንተ እንድትንከባከቡ ኢንስፓየር ለመሆን ይወጣውት እንደዛ ማለት ፈልጋለሁ አው ይሄ የተፈጥሮ ጸጉሬ ነው በጣም አመሰግናለሁ በጣም ቴንክ ዩ የማህል ጸጉር ለምንድነው የሚያጥረው
መፍትሄ ንገሩኝ። የማል ጸጉራችን በብዛት ድራይ ሲሆን ነው ድርቀት አሁን እንዴት ነው? በብዛትኛ የጸጉራችንን ስናተኩር በብዛት እስኪ ልብ ካላችሁ የፊት ለፊትና የኋላ ላይ ነው የምናተኩረው። የማከለ በብዛትኛ እናተኩረው። ወይም ደግሞ ጸጉራችንን በመታጠብ ሰዓት ራሱ ሞይስቸራይዝ እንደዚህ አሁን ኮንዲሽነር ራሱ በኮንዲሽነር አመሰግናለሁ በጣም ሁላችሁም በኮንዲሽነር ወይም በምናበጥርበት ሰዓት ላይ እኛ በጣም ኮንሰንትሬት ምናደርገው የፊት ለፊቱ ጸጉራችን ላይ ወይም ደግሞ የኋላ ጸጉራችን ላይ ነው እንጂ የማከሉ ጸጉራችን ላይ በብዛት ኮንሰንትሬት አናደርግም። ይሄ የኔም ጭምር ችግር ስለሆነ ማለት ነውና ሁሉ ጊዜ እንትን በመናረግበት ሰዓት ላይ ጸጉራችንን ትሪትመንት በመናረግበት ሰዓት ላይ በመንታጠብበት ሰዓት ላይ ወይ ኮንዲሽነር በመናረግበት ሰዓት ላይ ወይ ሞይስቸራይዝ በመናረግበት ሰዓት ላይ እዚህ ጋርም ራሱ ኮንሰንትሬት መሆን አለብን። ማከለ የማከሉ ጸጉራችን ላይ ማለት ነው። የማከሉ ጸጉራችን ላይ አብረን ኮንሰንትሬት አድርገን በደንብ አድርገን ማብጠር አለብን። እና ደግሞ ቶሎ የማከሉ ጸጉር እውነት ነው የመድረቅ ባህሪ ያለው በብዛት አሁን ጸጉራችንን በመናስተካክልበት ሰዓት ላይ የዚህ የፊት ለፊታችን ለሰልስና የማከሉ የመድረቅ ባህሪ ያለው ማለት ነው እና የማከሉኛውኑ ሌስ ሞይስቸራይዝ በምናደርግበት ሰዓት ላይ የማከሩ ላይም ራሱ በጣም ኮንሰንትሬት ማድረግ አለብን። ጸጉራችንን ደግሞ ምን አይነት ስህተት አይቻለሁ መሰላችሁ? አንዳንድ ስህተት አይቻለሁ መቼም እኔ አዋቂ ነኝ ብዬ ሰው ከስህተት ለመተራረም ማለት ነው። ትገቡና እናንዶቻችሁ ጠይቁኛላችሁ፣ ጫፉን መንከባከብ አይደለም ከስር ከሚበቅለው ነው መንከባከብ ትሉኛላችሁ። ነው ጫፉም እኮ አስተዋጽኦ አለው። ይሄ ጫፉ ለጸጉር እድገት በጣም የጫፉ ማስተዋጽኦ አለው። ዝም ብለን ከስር መንገበው ከሆነ ጫፉን ዝም ብለን ማንንከባከበው ከሆነ እሺ እንዴት ነው ጸጉራችን ያድጋል ብለን የምንጠብቀው? ወይም ደግሞ ከጸጉራችን እንዴት ነው ጥሩ ውጤትን ኤክስፔክት እናደርገው ማለት ነው። ስለዚህ ጸጉራችን በምንከባከብበት ሰዓት እስከ ጫፉ ድረስ ተንከባከቡት። አሁን ትሪትመንት በምታደርጉበት ሰዓት ላይ ከስር ትቀባላችሁ አይደለ? ለጫፉም የስሩን ያህል ስጡት። ጸጉራችሁን ሹሩባ ወይም ደግሞ አንድ ነገር በምታደርጉበት ሰዓት ላይ ስፔሻሊ ለኢንዱ ለዚህ ለኢንዱ እንትን አድርጉበት። ኮንሰንትሬት ሁኑ። በጣም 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 በርቱለት ማለት ነው። በዚህኛው ላይ በርቱለት፣ ጫፉ ላይ በርቱለት እና ጫፉን ጭምር አድርጉት። አሁን ለምሳሌ ቅባት በምንቀባ ሰዓት ላይ ወይም ደግሞ በኮንዲሽነር ውሃ አድርገን ስፕሬይ ቦክስ አድርገን በምናደርግበት ሰዓት ላይ ወይም ሹሩባ በምንሰራበት ሰዓት ላይ እንደዚህ አድርገን ለጫፉን በጣም እንትን ማድረግ አለብን፣ ማስተካከል አለብን ማለት ነው። ጫፉ ደግሞ እንደዚህ የወጣ ካለው በመቀስ ቆርጠን በትክክል እኩል ማድረግ አለብን ማለት ነው። ጫፉ ስፕሊት ኢንድ ነው እንዳይደርቅ ማለት ነው። እና ደግሞ እንዳይደርቅ ደግሞ ሁሌ እንደምላችሁ ጫፉን ጭምር ሞይስቸራይዝ ማድረግ፣ በጣም ሞይስቸራይዝ ማድረግ። አሁን ኮንዲሽነር፣ ውሃ፣ ዘይት አድርገን አንድ ላይ መጠበጥና ቆይ እኔ ቪዲዮውን አስገባላችኋለሁ። ማታ ላይ ሹሩባ እየሰራሁ ነው። የሞባይሌም አንዳንድ ነገሮች ስለተበላሹብኝ ብርሃን የለውም። ለዛ ነው ቪዲዮውን ያዘገየሁት እንጂ ሰርቻለሁ። ቪዲዮውን አስገባላችኋለሁ። ይቅርታ ስለ ጥራት ስለሌለው ማለት ነው፣ ግን አስገባላችኋለሁ። ችግር የለውም። እና እንደዛ አድርጋችሁ መጠቀም ትችላላችሁ። የከሪ ቅጠልን ተቀብቼው ባደር ምን ችግር አለ? የከሪ ቅጠል ማለት ነው። ከሰራችሁት በኋላ ጸጉራችሁን ራሱ እንደ ዴሊ ቅባት ብትቀቡት በጣም አስተዋጽኦ አለው። የከሪ ቅጠል ባለፈው ሰርቼላችኋለሁ ከኮኮናት ጋር አይደለ? እሱን ባትታጠቡትም ችግር የለውም። ቆዳችሁ ላይ ጭንቅላታችሁን፣ ጸጉራችሁን ተቀብታችሁት ምንም ችግር የለውም። ሽታው ካልከበዳችሁ ነገሩ የከሪ ቅጠል ሽታ የለውም። ብዙም ሽታው አይሸትም። ሽታውም ራሱ ብዙም እንትን አለም፣ ግን የከሪ ቅጠል በጣም መራሪት ነው። እዚህ ጋር ማለት የምፈልገው ነገር የከሪ ቅጠልና የአምላ ፓውደር እና ደግሞ ሀብሽ ስር ባብሎሽ እንትናዬ ሀብሽ እነሱ በጣም መራሪት ናቸው። ጸጉራችን ላይ በጣም ተቀብተነው አቆይተነው ብንታጠበው በጣም ምርጥ ነው። ጸጉራችን ላይ ተቀብተነው ብናበጥረው ዲታንግል ያደርገዋል ጸጉራችን፣ በጣም ምርጥ ነው። ባለፈው የሰራሁላችሁ የሀብሽ እና የአምላ ፓውደር ብዬ የሰራሁላችሁ እሱ ለጸጉር በጣም ትልቅ አስተዋጽኦ አለው። ለሚነቃቀል ጸጉር ለጸጉር እድገት ብዙም አስተዋጽኦ የለውም፣ ግን ለሚነቃቀልብን ጸጉር እና ደግሞ ተያይዞ አንዳንዴ ዲታንግል አልሆን ለሚለን ጸጉር አልፍታታም ለሚለን ጸጉር ያፍታታል እና በጣም እሱ ምርጥ ነው። የኮኮናት ነው ጸጉሬን ጉድ የሰራኝ ድራ ያደረገብሽ ፋጡማ ጸጉር ኮኮናት። አዎ ጸጉሬ ማድረቅ ባህሪ ያለው እንዳልኳችሁ ከዚህ በፊት ደግሞ ጸጉር ይመጣል እና ደግሞ በብዛት ደግሞ ሚድልስት ላይ የምታገኙት ኮኮናቱ ደረቅ ነው። ደረቅ ኮኮናት ነው። አንድ ኮኮናት አለ ሰማያዊ ቃ ያለው። አዎ እኔ እሱን እዚህም ራሴ እኔ ሞክሬ ጸጉር በጣም ያደርቃል። እኔ ሁሌ እንደምጠቀማቸው ኮኮናቶች አይደለም ሁል ጊዜ እንደምጠቀማቸው እኔ ለልጆቼ እኔም እንደምጠቀመው ለሰዎችም ዘይት ሰርቼ እንደምሰጠው አይደለም። እሱ ኮኮናት የማድረቅ ባህል ያለው እሱ ከሆነ መልካም አይደለም። ያ ሰላም ናችሁ ወይ? ኦኬ አምላክ ፓውደር ኢትዮጵያ የት እናገኛለን? እልካለሁ አሁን ስመጣ ነግራችኋለሁ። ከሁለት ዓመት በታች ለሆኑ ልጆች ሻምፖ፣ ኮንዲሽነር፣
ቀባት ንገሪኝ ፕሊስ ምን አይነት ልንገርሽ አሁን እኔ እኔ በፊት ልጠቀምላችሁ የነበረው ከርሊ ኪድስ ነበረ ይሄንን ማለት ነው ይሄ ከርሊ ኪድስ በጣም ምርጥ ነው በጣም በጣም ግን አሁን ፎርጅዱ እየመጣ ነው ፎርጅዱ ስለመጣ እኔ ራሴ አሁን ለልጆቼ የማልጠቀመው ነገር ለእናንተ አድቫይስ አልሰጣችሁም ይሄኛው ይሄንን ይሄ ከርሊ ኪድስን ብታገኙት ከርሊ ኪድስ ለሀበሻ ልጅ ለሱዳን ልጅ ለኤርትራውያን ልጆች በጣም ምርጥ ነው እኔ ራሴ በጣም እስካሁን ድረስ ብዙ ሰዎች የሚያመሰግኑኝ ሻምፖ እና ኮንዲሽነር ነው ይሄ ከርሊ ኪድስ ግን አሁን ግን ሙሉ አፌን ሞልቼ ስለዚህ ሻምፖ እና ኮንዲሽነር አልናገርም ለምን ካምፓኒዎቹንም አልናገርኳቸው ወደ ቡትስ እንዲያስገቡት ግን ወደ ቡትስ ሊያስገቡት አልቻሉም ወይም ደግሞ ወደ ሱፐር ድራግን እንዲያስገቡት አናገርኳቸው ምንም እንትን ሊሉ አልቻሉም ሊመልሱ አልቻሉም ደግሞ እነሱም ብዙም ፍላጎት አላቸው አይመስለኝም እንጂ ይሄ ምርቱን ኦሪጅናሉን ካገኛችሁት በጣም ምርጥ ምርጥ ምርት ነው ከርሊ ኪድስ ፕሮዳክቱ ለኛ በጣም ለኛ ልጆች በጣም ስፔሻሊ ጸጉራቸው ለሚነቃቀልባቸው ለማንኛውም አይነት ጸጉር ደግሞ ለማንኛውም ለከርዳዳ ጸጉር ይሆናል ለለስላሳ ጸጉር ይሆናል ጸጉራቸው ለሚነቃቀልባቸው ሙሉ ሴቱን ከተጠቀማችሁት በጣም ሶፕ ነው የሚያደርገው ለምን እኔ በራሴ በልጆቼ በሶስቱም ልጆቼ ሞክሬም ስላየሁት ነው ለምን የሪታ ጸጉር ሌላ ነው የኤልዳና ጸጉር ሌላ ነው የኤልያና ጸጉር ሌላ ነው የተለያየ ጸጉር ነው ያለው ማለት ነው ለኔ ራሱ ማለት ነው ለኔ ራሱ ይሄንን ሻምፖ ብትጠቀማ ጸጉሬ በጣም ቆንጆ ነው የሚያደርገው አንዳንዴ እጠቀማለሁ አንዳንዴ ሻምፖቹ አንዳንዴ ሌት ነው ሻምፖ መጠቀም ስፈልግ አሁን ለምሳሌ አንዳንዴ ቅቤ ምናምን ትቀቢያለሽ አይደል ቅቤ ወይ እንቁላል ስቀባ ሽታ በጣም ከበዛብኝ ይሄንን እጠቀማለሁ ማለት ነውና ይሄን በመጠቀም በሳላይ ጸጉሬ በጣም ነው እንትን የሚያደርግልኝ ይሁን አያይዞም ሌት ነው እንደ ህፃናት ሻምፖ አሁን አንዳንዴ በጣም ለስላሳ ጸጉር ያላቸው ሰዎች የህፃናት ሻምፖ ነው የሚጠቀሙት ኢትዮጵያ ውስጥ ሌት ነው ምን እጠቀማለሁ አሁን ጸጉራችሁ ለስላሳ የሆናችሁ ሰዎች የጸጉራቸው ለስላሳ የሆኑ ሰዎች ማለት ነው የጆንሰን ሻምፖ የተለያየ ሻምፖች ይጠቀማሉ አይደል እንደዛ ማለት ነው ይሄኛውም ለኔ አሁን ጸጉር ለከርሊ አይነት ጸጉሮች በጣም ቆንጆ ነው ተጠቅመው በጣም መልካም ውጤት አይቼበታለሁ ማለት ነው የት ነው የሚገኘው ኦንላይን ላይ አለ ከፈለጋችሁ ኦንላይን ላይ አለላችሁ ማንኛውም ሾፕ አለ አሜሪካ የምትኖሩ ሰዎች ኤኒ ሾፕ አለላችሁ እንግሊዝ ደግሞ እዚህ ደግሞ የምትኖሩ ሰዎች ደግሞ ቢዩቲ ሾፕ አለ እኔ ግን አናግራቸዋለሁ ካምፓኒዎቹን የካምፓኒዎቹን ትንሽ ኮንታክት ስለነበረኝ ሳናግራቸው ቡትስ አስገቡት ብያቸው ነበረ እና ሊያስገቡት አልቻሉ እና ምንም ማድረግ አልችልም ግን እንዳልኳችሁ ፎሮፎር ያለባቸው ልጆች ካላችሁ ይሄኛውን ተጠቀሙላቸው የከርሊ ኪድስ ይሄን ተጠቀሙላቸው የሰልፈሬትን ተጠቀሙላቸው በጣም በጣም ቆንጆ ነው አዎ ጆንሰን ሻምፖ ነው የህፃናት ነው የትልቆች የአዋቂዎች ጆንሰን ሻምፖ አይደለም እና ምን አይነት ቅባት እንጠቀምላቸው ለህፃናት ልጆች ለምትሉኝ በብዛት ነው አሁን መመክራችሁ ለሁላችሁማ ካስተር ኦይል ለህፃናት ጸጉር ይመከራል ወይ ብላችሁኛል አይደለ ካስተር ኦይል ለህፃናት ጸጉር አይመከርም ለህፃናት ስፔሻሊ በጣም ለህፃናት ከአምስት አመት ካላለፋቸው አይመከርም አምስት አመት ካላለፋቸው ለምንድን ነው አምስት አመት ካላለፋቸው እኔ ራሴ በፊት ለሪታ ትንሽ ልጅ እያለች እጠቀምላት ነበር ካስተር ኦይል እንደዚህ ስለ ጸጉርም ብዙ ሙቀት የለኝም ነበርና በምጠቀምበት ሰዓት ላይ ጸጉሯ ላይ ፎርፎር ይወጣብኝ ነበረ ፎርፎር ነው ድርቅ ይል ነበር ጭንቅላቷ ሙሉ ጭንቅላቷ ነበር የምጠቀምላት ካስተር ኦይል ቆንጆ ነው ተብዬ ማለት ነው ከዛ በኋላ ግን ጠፋ እዚህ ከተማ ላይ አጣሁትና ከቡትስ ፋርማሲ ሄጄ አናገርኳቸው ማለት ነው ሳናገራቸው ለማን ነው የምትፈልጊው ምናምን አሉኝ ለህፃናት ፈልጊ ነበር የህፃናት ካስተር ኦይል አለው ይስላቸው ይሄ ካስተር ኦይል ነው ግን ለህፃናት ጸጉር አይመከርም ብለው በደንብ አድርጎ አስረዱኝ ማለት ነው ከዛ በኋላም ራሱ እንደዚህ ወደ ትምህርቱ አለም ከገባ በኋላ ካስተማሪ ጋር በመነጋገርበት ሰዓት ላይ ካስተር ኦይል እድሜ ይመጣል አለኝ አዎ እድሜ ይመጣል የህፃናት በጣም ጭንቅላታቸው አይችልም ካስተር ኦይልን የመቀበል እንትኑ በጣም የመነመነ ነው ካስተር ኦይልን ካስተር ኦይል ባይ ዘ ወይ በጣም ወፍራም የሚባሉት ዘይቶች ከሚባሉት ዘይቶች መካከል ነውና አምስት አመት ካለፋቸው ልጆች ነው አድቫይስ የሚሰጠው ግን አሁን የግንባራቸውን ጸጉር አንዳንዴ ይቀባ ምናምን ብለው ለሚቀቡ ሰዎች እኔም ራሴ ባይድ መከረም ይቀባቸዋለሁ ለልጆቼ ለምን ለግንባራቸው ጸጉር ለአንዳንዴ እንትኔ ማለት ባህሪ ያለው የመሰባበር ባህሪ ያለው ማለት ነው እና የመሰባበር ባህሪ ስላለው እንዲያነሳልኝ ስል በካስተር ኦይል እጠቀምላቸዋለሁ ግን እጠቀምላቸው ለህፃናት ስፔሻሊ ለኤልያና አሁን ትንሽዬ እኔ ቤት አለችው ማለት ነው ይህንን ካስተር ነው የምጠቀምላት ይህን ካስተር ኦይል ነው የምጠቀምላት ለምን እሷ ከአምስት አመት በታች ስለሆነች ለግንባሯ ዘ ጀስት ለግንባሯ ማሻ እንጂ የጃማይካን ብላክ ካስተር ኦይል አልጠቀምላትም የጃማይካን ብላክ ካስተር ኦይል ማለት ይሄ ነው ይሄኛው ማለት ነው ይሄ ነው ይሄ ደግሞ ግንባራችሁ ላይ ላለ ጸጉር ማለት ነው ሊንክ ሳልስማማም ያለን ካላችሁ ያላችሁን ሰዎች አላችሁ ምሰራላችሁ ቪዲዮ አለ ያው ጊዜ እየጠበቅኩ ነው እኔ ስሰራ እየተሰራብኝ ስለተቸገርኩኝ ነው አሁን እኔ የቀነስኩት እንጂ አሁን ታይም አለኝ የመስራ ቪዲዮ ግን እኔ በምሰራው ላይ ይሰራል እና ይሄንን
ማንጎ ላይም የሚለውን ጃማይካን ኤክስትራ ዳርክ የሚለውን ይሄንን በተጠቀሙ ለግንባር ጸጉሮች በጣም ቆንጆ ነው። ግን ለህፃናት ግን ይሄንን እንዳትጠቀሙት ለአዋቂዎች ማለት ነው። ለአዋቂዎች ይሄንን ብትጠቀሙን ለምሳሌ በጣም ያልገባባችሁ ትንሽ የመሸሽ ባህሪ ያለው ጸጉር ያላችሁ ካላችሁ ይሄንን ሁልጊዜ በዚችኛው ጸጉራችሁ ማሳጅ ማድረግ ይችላል ማለት ነው። በዚችኛው ቀበታችሁ ጸጉራችሁ ግንባራችሁ ላይ ሁልጊዜ ማሳጅ ማድረግ አው እይ ለፍጥ ጸጉር ይሆናል ወይ ለምትሉኝ፣ ለሎ ፕሮሲ ጸጉሮች አትንቀቡት። ውስጥ ውስጡን ጸጉራችሁን ጭንቅላታችሁን እና አትቀቡት። ከተቀባችሁት ከሆት ኦይል ትሪትመንት ጋር ላይክ እንደ ቅባቶችን አቀላቅለን ትንሽ ሞቅ አገን እንደምንቀባው ማለት ነው። አንድ ላይ እናቀላቅላቸውና ሞቅ እናደርጋለን። ወይም ደግሞ አቀላቅለን ራሱ ዝም ብለን መቀባት እንችላለን። እነሱ ሆት ኦይል ትሪትመንት ይባላሉ። ዘይቶች በሚቀላቀሉበት ሰዓት ላይ ማለት ነውና እንደዛ አድርገን መቀባት በምንችልበት ሰዓት ላይ ለስር ለስር እንቀባለን። ግን ለፊት ለፊት ስፔሻሊ ለግንባር ጸጉር ኤክስትራ ዳርክን ተጠቀሙ። ኤክስትራ ዳርክ ካስተር ኦይል የሚለውን እንግዲህ ካስተር ኦይል የሚለውን መጠቀም ይችላልላችሁ። ካስተር ኦይል ኖርማሉ ይሄ ሆኖ ኤክስትራ ዳርክ ከሌላችሁ ከቪክስ ጋር መጠቀም ይችላልላችሁ። ከፈለጋችሁ ይሄንንም ራሱ በደንብ ግንባራችን ያልበቀለ ጸጉር ላላችሁ ሰዎች መጠቀም ይችላልላችሁ። ግን ብዙ ሰዎች ግን የቪክስ እና የካስተርን ጥቅም ነግራችሁና አመሰግናለሁ። በጣም ብዙ ሰው ለውጥ አይቶበታል ማለት ነው። ይሄ ማይካድ ሀቅ ስለሆነ ማለት ነው። እጽፍላችኋለሁ። ሰላም ሰላም። ሂማን ሄር ፈልጌ ነበር። እስኪ የምታውቂው ዌብሳይት ካለ ንገሪኝ። እኔ ሂማን ሄሮች አድቫይስ አልሰጥም፣ ግን አውቃለሁ የሂማን ሄር ዌብሳይቶች ማውቃቸውን ሰጣችኋለሁ። ከፈለጋችሁ ኑና በኢትዮጵያ ሄር ቻት ላይ አናግሩኝ። ለምን የሁሉንም እኔ አልወድም ብዬ በጸጉር ዙሪያ ስለምሰራ እኔ አልወድም ብዬ የሌላውን ሰው ፍላጎት መንካት የለብኝም። አንድ ቀን እኔ ልጠቀም ስለምችል ማለት ነው። እፈልጋለሁ መጠቀም እኔ ስለማልወድ ነው እንጂ መጠቀም ፈልጋለሁ። ግን እኔ አልወድምና ሌላ ሰው አይወድም ማለት አይቻልም። ሂማን ሄር እንደውም እኮ ዊጎች ማለት ነው ጸጉራችንን ትሪት ለማድረግ አሁን ለምሳሌ ተበላሸ ጸጉር ካላችሁ ወይ ፐርም ማስወጣት የምትፈልጉ ሰው ካላችሁ ወይ ጸጉራችሁ ዳሜጅ የሆነባችሁ ሰዎች ካላችሁ በሂማን ሄር እየሸፈናችሁት ወይ በሂማን ሄር እየተሰፋችሁት ከስር ትሪት እያደረጋችሁ በቅባትም በምንም እኮ ማሳደግ ትችላላችሁ ማለት ነው። እና እንደሱ እየተሰባበረብኝ ነው፣ እኔ ጸጉርም እየተሰባበረ ነው። እና አሁን እንደዚህ ሹሩባ መስራት ትሪትመንት እያደረግን አሁን ይሄንን አንድ ሳምንት አቆየው እና ከአንድ ሳምንት በኋላ ደግሞ ይሄንን ፈትቼ ፍሪዝ አድርጓለሁ ማለት ነው። እንደምታውቁት አሁን ይሄንን አንድ ሳምንት ያምራል፣ በጣም ያምራል፣ ሹሩባ ያምራል። ማታ ማታ በደንብ አድርጌ ሸፍኜው እየተኛሁኝ ከዛ በኋላ ጧት ደግሞ ስነሳ ደግሞ እንደዚህ እየፈታሁት ከሳምንት በኋላ ደግሞ ለአንድ ሳምንት የሚቆይ ከርል አድርገው እና ፈትቼ ድጋሚ ደግሞ የሆነ ትሪትመንት አድርጌበት አው ከሪ ሀብሽ ኮኮናት ለሽበት ያልሽ ነው። አው እሱ በጣም ቆንጆ ነው፣ ተጠቀሙት። እሱ ትንሽ ሽታው እንዳይከብድሽ ነው። የከሪና ኮኮናት ከሆነ ችግር የለውም። ግን እሱም ደግሞ አልሰራሁትም እሱም ቪዲዮ እንግዲህ ስሩበት እና እሱን ከሆነ እሱም ከሆነ የምትጠቀሚው ዝም ብለሽ ከስር ቀብተሽ መቶ ትቻለሽ፣ ችግር የለውም። ለምንድን ብዙም ሽታ የለውም። ግን ሀብሽ ካለው ግን ሀብሽ በጣም ይሸታል። ሀብሽ ሽታ በጣም ስለሚገማ እኔ አድቫይስ አልሰጥም። ስፔሻሊ ይሸታል፣ አጠቃላይ ሀብሽ በጣም ይሸታል። ዝም ብለን እንትን ለማለት ሳይሆን ሀብሽ እኔ ምናልባት እኔ ሊሆን እችላለሁ ሽታውን ምጠላው፣ ለምን የሌላ ሰውን ወክዬ ስለማልናገር ማለት ነው። እና ሽታውን ስለምጠላው ሀብሽን እንደኔ ተቀብታችሁ ታቆዩ ጸጉራችሁ ላይ ማለት አልችልም። ሶሪ። ግን የሚፈልግ ሰው ካለ ሽታውን የሚወደው ሰው ካለ መጠቀም ይችላል። ግን ሀብሽ ባይዘዌ የሰውነታችንን ጠረን ከያዘ የሰውነታችን ጠረን ነው የሚሆነው። ይሆነ አንዴ ሰው ከለመደው በሀብሽ ጠረናችን እንዴት ነው። ህንዶች አሁን በብዛት የሀብሽ ነገር ነው የሚጠቀሙት ሀብሽ ላይ እንትኖችን እነዚህ ሀርባል ነገሮችን እንደዚህ ቅመማ ቅመም ስለሚመገቡ እንዴት ነው ጠረናቸው ለየት ያለ ነው አይደለ? ህንዶች እንደነሱ እኛም ጠረን ይሆንብናል ይለመድብናል ከሚለው አንጻር ነው። እኔ ስለምፈራ ነው ስለማልወድ የሀበሽ ሽታ ሰውነቴን ሰው ጠረኔን የሀበሽ ጠረን ብሎ እንዲለምድብኝ አልፈልግም። ስለዚህ እኔ የማልፈልገውን ነገር ለእናንተ አልመክራችሁም ማለት ነው። እና እንደዛ ማለት ፈልጋለሁ። ግን ከፈለጋችሁ እናንተን ፍላጎት ስለማላ ግን እንደዚሁ ዝም ብላችሁ ፈጭታችሁት ሳትቆሉት ጀስት ሳትቆሉት ፈጭታችሁት የምትጠቀሙ ከሆነ ምናልባት ሽታው ትንሽ ላይ እየሸፈንኩ ታቆያለሁ ምናምን ካላችሁ ችግር የለውም መፍሆን ይችላላችሁ። ግን በፍጹም ቆልታችሁ ፈጭታችሁ ሀበሽን ሰርታችሁ ጸጉራችሁ ላይ እንዳታቆዩት። በጣም ነው ጠረኑ የሚይዝባችሁ። የምሬን ነው የምላችሁ። ሻምፖ ኮንዲሽነር ታጥቦ ራሱ ገላችሁን ድጋሚ አራት የአምስት የመታጠብ አለባችሁ። እና እንደዛ ማለት ፈልጋለሁ። ኦኬ እነግራችኋለሁ። በቃ ችግር የለውም። ለግንባር መሸት ሌላም አለኝ። ለልጆች ምንም አይነት ቅባት አልጨረሽም
ሁሌም ተቀመው እንዳልኳችሁ አሁን ይሄንን ጀምሬላችኋለሁ። ይሄንን ከኢትዮጵያን ያስመጣሁት በጣም ቆንጆ ቅባት ነው በእውነት ወድጃለሁ። ለቅባት ለጸጉርም በጣም ቆንጆ ነው። ለጸጉራቸው እድገቱም ቆንጆ ነው። የኔም ጸጉር ራሱ አሁን ከዚህ በኋላ ቆርጫለሁ፣ ግን ቁመት ጨመረልኝ። ቁመት ለቁመት ቆንጆ ነው። ለብዛት እንኳን ብዙም አላየሁበትም። ለምን ከጀመርኩት ያው 3 ሳምንቱ ነው 4 ሳምንቱ ነው እና ለቁመት ግን ትንሽ ለውጥ አይቼበታለሁ። የተወሰነ ሰጥቶኛል ልል እደፍራለሁ። ለምንድን ቁመት አሁን በአንድ የምናውቀው ቁመት አይደለም እና በተወሰነ ጊዜ ነው መጠኑ የምናውቀው የጸጉራችንን ቁመት ማለቡና አለማለቡ ማለት ነው። ለእኔ ተመችቶኛል። የሚወጣውን ጸጉሬን ስቶፕ ባያደርገውም ባያስቆመው የሚነቃቀለውን ጸጉሬ የተወሰነ ፐርሰንት አስተዋጽኦ አለው እና እንደዛ ማለት እፈልጋለሁኝ። ግን ለልጆች የጸጉር ግን በጣም ተስማምቷቸዋል። እንትን ወዙን እንደጠበቀ እንዲቆይ አድርጎልኛል። ያው እንደምታዩት እኔም ስሰራው ስፕሬይ ቦክስ፣ ቆይ ቪዲዮ አስገባላችኋለሁ። ስፕሬይ ቦክስ አድርጌ እቺን ከስር እየተቀባ ነው የሰራሁት። በጣም ቆንጆ ነው። በጣም እኔ በበኩሌ ተመችቶኛል። ኤኒዌይስ የምትፈልጉ ሰዎች ካላችሁ ኢትዮጵያ ነው ያለው፣ ከኢትዮጵያ አስመጡት። በጣም ምርጥ ዘይት ነው፣ እውነት ቆንጆ ዘይት ነው። እኔ ወድጃለሁ። ሪታ የምታውቀው እንዳካፍላለች። ለሁሉም አይነት ታይፖች ጸጉር ይሆናል። አዎ ለሁሉም አይነት ጸጉር ታይፕ ይሆናል። ግን ትንሽ ሎ ፕሮሲቲ ላይ እንትን የማድረግ ባህሪ ያለው ትንሽ ሎ ፕሮሲቲ፣ ለሎ ፕሮሲቲ ጸጉሮች በምንጠቀመው ሰዓት ላይ ይሄኛው ትንሽ ሞቅ አድርገን እንጠቀመው፣ ዝም ብለን ድፍት አናድርገው። ሎ ፕሮሲቲ ከሆነ የመያዝ ባህሪ ያለው እና ትንሽ የማንጻት ባህሪ ያለው፣ ግን ትንሽ ለብ አድርገን በምናስ አሁን ለምሳሌ በመቀነሻ ላይ ቀንሰን ነው የምንጠቀመው። በቀነስንበት መቀነሻ ላይ ትንሽ ውሃ ውስጥ ቁጭ አድርገነው ሞቅ እንዲያገነው ስርስሩን መቀባት እና ወይም ደግሞ አሁን ለምሳሌ የኤልዳና ጸጉሯ ሚዲየም ፕሮሲቲ ነው እንደኔ ነው እና በማድረግበት ሰዓት ላይ ቀብቻት በእጄ ዝም ብዬ እንደዚህ አደርገዋለሁ። ምንም እንትን የለውም። 3 ቀን 4 ቀን ጸጉሯ ምንም ወዝ እንደያዘ ነው የሚቆይልኝ ማለት ነው። እና ለሪታ ጸጉር ግን ዝም ብዬ አፍስሼላት ላስት ዊክ እንደዛ አፍስሼላት ትንሽ እንትኔ ማለት ባህሪ አመጣ፣ ትንሽ ነጭ ሙሁን ባህሪ አመጣ። የሪታ ጸጉር እንደውም እኮ እንደዛ የማያጠቃው ጸጉር ነው ማለት ነው። እና እንደዛ አድርጌላት ትንሽ የማንጻት ባህሪ ስለመጣ ትንሽ ቅር ብሎኛል። ግን ሞቅ አድርጌ ደግሞ ስሞክሮ ደግሞ እዚህ ሱክ ደግሞ ቆንጆ ነው ያለው እስካሁን ድረስ ማለት ነው። ከወለድ ጀምሬ እስካሁን ድረስ ጸጉሯን ቅባት አልቀባትም። ዛሬ ነው እንግዲህ ማየው ማለት ነው። ትናንትና ሳት ሲላት ምንም አይነት ለውጥ የለውም ማለት ነው። ምንም ደህና ሆኗል። ሞቅ አድርጌ እንትን ስላደረኩት ማለት ነው። ይሄ ማለት ነው። እና የጥቁር አልሙድ ዘይትም አለው። አሰራሩን አሳያችኋለሁ እንዴት አድርጌ እንደምጠቀመው ማለት ነው። ሌላ ምን ጠይቃችሁኛል? ለልጆች ይህንን ተጠቀሙ ካገኛችሁ። ይህንን ባይሆን የሰሊጥ ዘይት ቆንጆ ነው። እነዚህ ቀለል ቀለል ያሉ ዘይቶች የሰሊጥ ዘይት እንደዚህ የኦቸለኒ ዘይት ኦሊቫ ኦይል እንኳ ኦሊቫ ኦይል ፒውሩ ከተገኘ ንጹህ ኦሊቫ ኦይል እሱን መጠቀም ቆንጆ ነው። ለልጆች እንዲሁም ለቆዳቸውም ለጸጉራቸውም እሱን መጠቀም ቆንጆ ነው። ምንድን ነው ስሙን ያላችሁ? ስሙ ቃልሀብ ትሬዲንግ ይላል። ፒውር ኤንድ ናቹራል የሰሊጥ ዘይት ይላል። ሲሳም ኦይል ፎር ሄር ይላል። እዚህ ጋር እንደውም ለጸጉር ያሳድጋል፣ ዳሜጅን ይመልሳል ይላል። እና ደግሞ አቮይድ ግሬ ኤንድ ዳርክ ሄር ትሪት ሄር ላይስስ እና ለሽበት ይከላከላል ይላል። እሱን እንኳ እኔ ብዙም ስላላየሁት እዚህ ጋር ገብቼ ሽበት አጠፋላችሁ አልችልም። አይቼበት ለውጥ ልንገራችሁ፣ ሽበት ስለማጥፋቱ ማለት ነው። እዚህ የተጻፈ ሁሉ እውነት ነው ማለት አይቻልም። እና ደግሞ ትሪት ሄድ ላይስ ይላል፣ የጽቅማልን ይከላከላል ምናምን ይላል። ባክቴሪያን ይከላከላል፣ እንደዚህ ፎሮፎሩን ያጠፋ ይላል። እስኪ አይተን እንመስክርለት አይመስላችሁም? ዝም ብዬ እናንተን አሁን ያልሆነ ነገር ከምነግራችሁ አይተነው እንመስክርለት ማለት ነው። ቃልዬ ኮኮናት ኦይል ካስተር አልመንድ ኦይል ኖ ከነሱ አይደለም፣ ከዘይቶቹ አይደለም። ሽበት የሚወጣብን ዘይቶች በምንጠቀምበት ሳለ ከዘይቱ ነው ብለን ማሰብ የለብንም። ምናልባት ከራሳችን ከምንመገበው ነገር ያጎደልነው ነገር ሊሆን ይችላል። ለምን እንዴት ነው አረንጓዴ ነገሮችን በምንመገብበት ሰዓት ላይ ጸጉራችን ጥቁሩን የሚያመነጨውን ጥቁር አድርጎ እንዲያመነጭ የሚያደርገውን ነገር የሚያበረቱን ነገሮች መጠቀም አለብን። ስፔሻሊ እድሜያችን እየጨመረ በሄደ ቁጥር እነሱን ነገሮች መጠቀም ከቫይታሚንም ከምግብም ማግኘት አለብን። እነሱን ማግኘት የማንችል ከሆነ ስትረስ የምናበዛ ከሆነ በጣም ጸጉራችን ሽበት እየሆነ ይመጣል። ይህን ማለት ትፈልጋለሁ ማለት ነው። ሽበት ከምን ይመጣል ማለት አንችልም። ከቤተሰብም ሊመጣ ይችላል። ከብዙ አይነት ነው የሽበት መምጫው ማለት ነው። እና ከአንድ ጎን ማየት የለብንም ማለት ነው። የሽበትን መምጫ ከዘር ሊሆን ይችላል። አሁን እንዴት ነው ህፃናቶች ልጆች አለው እኔ ቤተሰቦቻቸው ፒክቸር ይልኩልኛል እና ልጄ ገና 4 ዓመቷ ነው ሽበት ወጣባት ምናምን ይሉኛል። አሁን እነሱ ልጆቹ ማለት ነው በተቀቡት ቅባት አይደለም እንግዲህ
እንጠቀሙላቸው ኢትዮጵያ ቅባት ነው ትክክለኛ የጸጉር ቅባትኛ ተከተናል ደግሞ ነው እሱ ሽበታው ጣብን አይደለም እኛ ሽበታው ጡብን ያቀማ ይሄ ማለት ከዘር ምሄር ነገር ነው ብዬ ነው የሚያምነው እኔም በፊት እንደዛ ነበር የማምነው የሆነ ከምን መገበው መገብ ይሆን ይችላል ወይ ከጸጉራችን ምን አመናም ግን አሁን ግን በዛት ነው ዩቲዩብ ላይ እንኳን ከመስራት አንጻር ተማርኩ ታገኘውት ምንድነው ከዘር ሊሆን ይችላል በጣም ከስትረስ ሊመጣ ይችላል ከጭንቀት እና ደግሞ ከወሊድ መቆጣጠሪያ የወሊድ መቆጣጠሪያ ሽበት እንደሚያመጣ እኔ ራሴ አመኝበታለሁ ሽበት የወሊድ መቆጣጠሪያ ያመጣል ለምን የወሊድ መቆጣጠሪያዎች ምን ወስድበት ሰዓት ላይ እኛም ስትረስ ስለሚያጋጥመን ስትረስ ይዛል የወሊድ መቆጣጠሪያዎች አሁን ለምሳሌ በማህፀን የሚጨመረው በእጅ የሚከተተው ታብሌት ምን ወስድበት ላይ በጣም እንትን ያደርጋል ጭንቅላታችን ላይ ስትረስ ይፈጥርብናል እና ይሄ ሁላችንም ሴቶች የምናውቀው ነገር ነውና በዛ ምክንያት እኔ ከራሴም ከማየውም ከብዙ ሰዎችም የተረዳሁት ነገር ነው የወሊድ መቆጣጠሪያዎችም ለሽበት አስተዋጽኦ አላቸው እና እንደዛ ማለት ፈልጋለሁ ማለት ነው እና እናንተ አሁን እንደዚህ ሽበት በሚወጣባችሁ ሰዓት ላይ ካንድ ጎን ማየት የለብንም ከብዙ ጎን ነው ማየት ያለብን ከምን ይቀባው ቅባት ነው ብለን መደምደም አንችልም ምናልባት ከምወስደው ታብሌት ነው ብለንም ማየት አለብን ምን ወስዳቸው ታብሌቶች እንዴት ናቸው የወሊድ መቆጣጠሪያው እንዴት ነው ሰውነቴ ላይ ያደረገ ያለው እየሰራ ያለው እንዴት ነው ማዘው የወሊድ መቆጣጠሪያዎች ከመጀመሪያ አለም ችግራቸው ምናቃቸው የቆዩ ሲሄዱ ነው ችግራቸው የሚገለጸው ማለት ነው ለምሳሌ እኔ ሰራላችኋለሁ ብዬ ቪዲዮ አልተመቸኝም ግን ሌላ ጊዜ ገብቼ በዚህ ዙሪያ በደንብ አድርጌ በላይ ቪዲዮ እንደዚህ እየተወያየን አስረዳችኋለሁ ችግር የለውም ለምን እኔ ቪዲዮ ሰርቼ ከማስገባ ይልቅ እንደዚህ ገብቼ በላይ ቪዲዮ ብንወያይበት ስለመመርጥ ማለት ነው እኔ ጋር የሆነ እውቀት ሊኖረኝ ይችላል እናንተ ጋር ደግሞ የሆነ እውቀት ሊኖራችሁ ይችላል እና እስቲ ለስን እንደዚህ ሼር እናደርጋለን አይዲያችንን ማለት ነው እኔ እንደዚህ ብዬ ሳስረዳችሁ ደግሞ ወይ ዶክተር ሁኜ ወይ ነርስ ሁኜ ምናምን ሳይሆን እዚህ ጋር ካለኝ ኤክስፒሪንስ አንጻር ማስረዳችሁ ማለት ነው የምግብ ኮኮናት ለጸጉር ይሆናል አዎ የምግብ ኮኮናት ኮኖኛም ለጸጉራችን እንጠቀመው የምግቡ ይሆናል አዎ ይሆናል የምግብ ኮኮናት ይሆናል ለጸጉር በጣም ቆንጆ ነው እኔ አሁን ተጠቀመው ላይ እዚህ ላይ ተጽፎበታል ይሄኮ የሚለው እኮ ለምግብ ነው የሚለው ለምግብ እኮ ነው የሚለው ለሳላድ ድሬሲንግ አይዲያ ፎር አዲንግ ቱ ሳላድ ድሬሲንግ ኢን ስሙዝ አር ስፕሬድ ካን ዩ ቴክ ኢን ባይ ቴብል ይሄ ባይዘው ይሄ መከራ ለመውሰድ ምን ባለፈው ወስደዋለሁ ይሄ አይወሰድም ምናምን ተብሎ ከተሰራ በኋላ ቪዲዮ ብዙ ሰዎች አጥሞታል እኔ ግን ስቲል ነው እየወሰድኩት ነው ግን እኔ ግን ሌላ ሰው ደግሞ ወሰዱ ብዬ ሪኮመንድ ማድረግ አልችልም ለምን የተበተነ ነገር ነው ጎግል ላይ የወጣ ነገር ነው እኔ ብል እንኳን ሰው ቃል ኪዳን ምን ነካሽ ልታየ ነው ብለኝ ስለዚህ ሪኮመንድ አላረግም እኔ ግን በራሴ ግን ፐርሰናሊ ግን ወስደዋለሁ እስካሁን ድረስ ታብሌቱን እኔ ይሄንን ግን አልወስደው ወስጆም አላቅም በምግብ መልክ ለቆዳይና ለፊቴ ይቀባለሁ እስቲና ይቀባለሁ ታብሌቱን ወስዳለሁ እስቲና ምንም እስካሁን ድረስ እኔ የመጣብኝ ነገር የለም ማለት ነው ይሄን ማለት ፈልጋለሁ እና እንደዛ ማለት ፈልጋለሁ ማለት ነው ኦኬ ጸጉሪ በጣም ስስ ነው እንዴት ላርግ እስኪ በሳምንት መግባት ጸጉር ካስክ የለውም ጉዳት የለውም ካስክ በሳምንት መግባት ጉዳት የለውም ወይ ለጸጉርሽ ምናልባት ለጭንቅላትሽ ችግር ነው ያኖረው እንጂ ለጸጉራችን ምንም ችግር የለውም በስነ ስርዓት ከሆነ ካስኩ የምትገቢው ምንም ችግር የለውም እንደውም ካስክ ነው እኮ የሚመከረው ከሰዓት ይልቅ ካስክ መግባት ለጸጉር ይመከራል ግን በ15 ቀን አንድ ቀን ነው የሚመከረው ግን እኔ ግን በሳምንት ቢገባ ምንም ችግር የለውም ባይ እኔም ወዳቸዋለሁ በጣም ሻይ ቅጠል ለጸጉር እንዴት ነው? አዎ ሻይ ቅጠል ለጸጉር እንዴት ነው? ሻይ ቅጠል እኔ ከዚህ በፊት ነግሬያችኋለሁ። ሻይ ቅጠል ውሃ እንደምጠቀም ነግሬያችኋለሁ። ግን ምን አሉችሁ የሚያሰራችሁ? ሻይ ቅጠል ፈጭተን ቀይ ሻይ ቅጠል ፈጭተን ጸጉራችንን እንደሄና ተቀባ ነው ብላችሁኛል። እኔ ምን አይነት ሪኮመንድ ሰጣችኋለሁ መሰላችሁ? ሻይ ቅጠል ላይ ያለው ካፊን አለው። ካፊን የሚባል ነገር አለው። አሁን ሻይ ቅጠልን ፈጭቶ እንደሄና መቀባት ማለት በጣም ከባድ ነው። እኔ እዚህ ጋር በዚህ ነገር ላይ አስተያየት መስጠት አልፈልግም። ከምማረው አንጻር ግን ሻይ ቅጠልን በስፕሬ መልክ ሰርተን ነው መጠቀም ያለብን እንጂ ፈጭተን ከተቀባ ነው ሻይ ቅጠል እኮ ሲጀመር እኮ ጸጉር ያለቃል። አሁን ሻይ ቅጠል በምንጠቀምበት ሰዓት ላይ ሂና በምንቀባበት ሰዓት ላይ በሻይ ቅጠል ነው የሚበጠበጠው ሂናው ከተቀባ ነው በኋላ ጸጉራችን ደረቅ ይሆናል ማለት ነው። እና ደረቅ በሚሆንበት ሰዓት ላይ እንዴት ነው የምንጠቀመው? ሻይ ቅጠልም እንደዛ ነው። ሻይ ቅጠልን ፈጭተን እንዴት ነው የምንቀባው? እኔ እንጃ። እኔ እስካሁን እንግዲህ እዛ ደረጃ ላይ አልደረስኩም። የባለፈው ዓመት ትምህርቴ ላይም እሱ የለም ነበረ። የዚህ ዓመትም እንግዲህ እስካሁን ድረስ የደረስኩበት ነገር የለም። ግን እኔም ራሴ ለአንዳንድ እንደዚህ ለማጣራት እንደሞከርኩት በሻይ ቅጠል ይህና አይሰራም፣ ባትጠቀሙ ደስ ይለኛል። የየሰው እውቀት ይለያያል። ምናልባት ለህንዶች ጸጉራቸው በጣም ወስ ስላለው ሊያነሳላቸው ይችላል። ለኛ ጸጉር ግን ይብስ ድራይ ነው የሚያደርገው ጸጉራችንን። ሻይ ቅጠል ፈጭታችሁ ከተቀባችሁ ጸጉራችሁን በቁመቱ እየወጣ ነው እንጂ የሚያስረክባችሁ፣ ጸጉራችሁን ያሳድግላችኋል። የማይታመን ነገር ነው። ግን ሻይ ቅጠልን ስፕሬ ሰርታችሁ
እንዴት ነው ሻይ ቅጠልን ቆይ ሰራላችኋለሁ በየቪዲዮን አልተመቸኝም ግን እኔ ሻይ ቅጠል አሁን እጠቀማለሁ ለፀጉሬ ለሚነቃቀለው ማለት ነው ፀጉሬ ምን ያደርጋዋል መነቃቀሉን ስቶፕ ያደርጋው ግን ይቀንሳዋል የፀጉራችንን የተወሰነ የካፊን መጠን ፀጉራችን ስለሚፈልግ ማለት ነው ግን ደግሞ እስኪ ሌላ ጊዜ ቪዲዮ ሰራ ላስረዳችሁ ለምን አይዲያዬ ደግሞ በዚህ ሆነ ደግሞ ምናገረው ነገር ደግሞ ተወስቶ ደግሞ በጣም መልካም ስላልሆነ ለኔ ማለት ነው እኔ ደስተኛ ስላልሆንኩኝ ምናገረው ነገር ካንደበቴ ተወስቶ ስለሚሰራብኝ ደስተኛ አይደለሁም ስለዚህ ግን ካፊን ያለውን ነገር አትጠቀሙ ካፊን ያለውን ነገር በስፕሬ መልክ ተጠቀሙት እንጂ የሆነ በጥብጣችሁ ወይ ዘይት ሰርታችሁ በፍጹም አታስነኩ ፀጉራችሁን የሞከራችሁ ሰዎች ታቆታላችሁ ጥቅሙና ጉዳቱን እኔ ግን ምላችሁ ምንድነው በትክክለኛ በፕሮፌሽናል ደረጃ መነግራችሁ ነገር ምንድነው ሻይ ቅጠልን እንደ ስፕሬ ሰርተነው መጠቀም ወይንም ደግሞ ሌላ ጊዜ ልንገራችሁ በቃ ሌላ ጊዜ ለምን ይሄንን ቪዲዮ የመስራት እቅድ አለኝ ቪዲዮውን ኦሬዲ ገዝቻለሁ ማቴሪያሎቹን ገዝቼ አስተካክያለሁኝና ወይ የሆነ ወቅት ላይ ሲመቸኝ እንደዚሁ ማክሰኞ ትንሽ ፍሪ ስለሆንኩኝ ገብቼ ቪዲዮ ሰርቼ ላስረዳችሁ በቪዲዮ ሰርቼ ላስረዳችሁ ለምን እዚህ ጋርም ባስረዳችሁ ሰው ሙሉን ቪዲዮ ላይ ይችላልና ግማሹ ላይ ደርስ ይችላል ግን ሪኮመንድ ማረጋችሁ ሻይ ቅጠልን አርጋችሁ በሻይ ቅጠል ፊና አይሰራም ሻይ ቅጠል በብቻው ተደርጎ አይቀባም ፀጉር ያደርቃል ለምን ካፊን ስላለው ካፊን ደግሞ ለፀጉራችን የሚያስፈልገው የተወሰነ መጠን ነው በውሃ መልክ ነው ካፊንን ማግኘት ያለብን በስፕሬ ቦክስ ላይ አድርገን የተወሰነ መጠን ለስር ለስሩ ፈረጭተና ነመቱ ያለብን እንጂ እሱን ወስተን ሙሉ ፀጉራችንን ከተቀባና ፀጉራችንን ድራይ ነው የሚያደርገው እስኪ ሞክሩት እስኪ ሻይ ቅጠል ሻይን አንተክትኩና ፀጉራችሁን ተቀቡት እንዴት ነው ፀጉራችሁም ይሆናል እስኪ ንገሩኝ እስኪ ፀጉሩን ይልስ ድራይ ነው የሚያደርገው ስፔሻሊ ለኛ ፀጉር አሁን እንደዛ አይነት የሚሆነው የህንዶች የሚሰሩት ቪዲዮ ላይና ህንዶች የሚሰሩት ነገር ላይ ነው ሻይ ቅጠልን የሚጠቀሙት ለምን የነሱ ፀጉር በጣም ለስላሳ ስሙዝ ስለሆነ ስሙዝነቱን እንዲቀንስ ትንሽ ቀጠር ያለ ፀጉር እንዲኖር ስለሚፈልጉ ነው የሚጠቀሙት ማለት ነው ይሄን ማለት ትፈልጋለህ ሌላ ምን ጠይቁኝ ምን አይነት ምን አለ ለምን የተወሰነ ደቂቃ ነው ያለኝ አንድ ሰዓት ሊሞላ ነው እሺ አመቃ አስገባላችኋለሁ እኔ በጣም አመሰግናችኋለሁ የጥፊት ፀጉሬ ሳሳምን ላድርግ እሺ አንዳንድ ነገሮችን አስገባላችኋለሁ ችግር የለውም ለምን እየተመላል እኔ የራሴን ፀጉር እንክብካቤ ላይ ስለሆንኩኝ አስገባላችኋለሁ እኔ የምጠቀመው ነገር ተጠቀሙና አሁን ባለው ላይ ይሁት ከዛ በኋላ ደግሞ እድገቱንም ዛፉን ምን እንደሚመጣታ ያላችሁ አንድ ላይ ሆነን ፀብራችንን እናሳድግ ይሄ ቻሌንጅ ነው ጀምሩ ያለው መቼለት እንግዲህ የምትከተሉኝ ካላችሁ ተከተሉና ይሁት ደስ ይለናል ብትከተሉት ማለት ነው ለሽበት መፍትሄ ብዬ የማስባቸው ነገሮች ድሮ አስገብቼላችኋለሁ ከሶስት ወር በፊት ከአንድ አመት በፊት እኔ ብያቸው መላቸው ነገሮች አስገብቼላችኋለሁ ግን በቃ አሉ መላቸው ማለት ነው ለሽበት እንትን ኮኮናት ዘይትና ሎሚ ይሆናል ለላላችሁ እሱ ለሽበት አይደለም ሪኮመንድ የሚደረገው አሁን ምናልባት ለሽበት ሪኮመንድ እየተደረገ ሊሆን ይችላል ግን እሱ ግን የሚደረገው ሪኮመንድ ለምንድነው ፀጉርን ለማሳደግና ፎሮፎርን የፀጉርን ፎሮፎር ለማንሳት ነው እሱም ይመከራል ኮኮናትና ሎሚ ሽበት ያጠፋል ለእንትን ያጠፋል ፎሮፎር ያጠፋል ለፎሮፎር ነው የሚመከረው እና ደግሞ አዘውትሮ መጠቀም የለብንም ኮኮናትና ሎሚ ማለት ነው ካስተሮ ያልተስማማኝ ፀጉርሽ ሎ ፕሮሲቲ ነው ማለት ነው ከዚህ በፊት ስለ ሎ ፕሮሲቲና ስለ ሃይ ፕሮሲቲ ያስተማርኩት ያለ በፕሮሲቲ እናምናለን አናምንም ላላችሁ በፕሮሲቲ የሚያምን ሰው በፕሮሲቲ የማያምን ሰው ትምህርት ላይ የገባ ሰው ነው ትምህርት ውስጥ ገብታችሁ በትማሩ በፕሮሲቲ ምንድነው የሚለውን ትረዳላችሁ ፕሮሲቲ ለህንድ ፀጉር ነው ተብሏል ብላችሁኛል ፕሮሲቲ ለህንድ ፀጉር ማን ያለው ፕሮሲቲ እንደውም ለኛ ፀጉር ለኛ ለስፔሻሊ ለኛ ለከርሊ ሄሮች ፀጉር ታይፓችን የምናቀበት ነው ታይፕ የሚባል ነገር የለም ላላችሁ ታይፕ የሚባል ነገር የለም ብላችሁ ለመናገር እስኪ መጀመሪያ ትምህርት ቤት ሂዱ ትምህርት ሂዱና ትምህርት ተማሩ ቁጭላችሁ ትምህርት ኮሌጅ ዳውሽ ተምራችሁ ከዛ በኋላ ምን አይነት ነው ፀጉር ምንድነው ስቴፑ እንዴት ነው ፀጉር እንዴት ነው የሚያድገው መንስኤው እንዴት ነው እናቀው ፀጉራችን እንዴት ነው መንከባከብ የምንችለው ሚለውን ዝም ብለን ገብተን አንዱ የሰራውን ቪዲዮ ከመናወርድ ይልቅ ግቡና ስለ ትምህርት አጥኑ ተማሩ መጀመሪያ ዝም ብላችሁ እንትን ከማልታችሁ በፊት እኔ እንደውም መጣችሁ መጠይቃችሁ በፊት ደግሞ እናንተም ደግሞ ገብታችሁ ሰርች አድርጉ ለመማር ጣሩ እስኪ ስለራሳችሁ አሁን እኔ ጋር አሁን ጥሩ እውቀት ሰጣችኋል አይደል እኔ የምሰጣችሁን እውቀት ይዛችሁ ደግሞ እናንተ መሞከር አለባችሁ መጣር መሞከር ዝም ብላችሁ እዚህ ገብታችሁ ሪታዬ እንደዚህ ፀጉር ፕሮሲቲ ውሸት ነው ምናምን ከምትሉ ኖ እንደዛ አይደለም ማድረግ ያለባችሁ ገብታችሁ ራሳችሁ ሰርች አድርጋችሁ ማየት ፀጉሪ ፕሮሲቲው ምንድነው ምን ብጠቀም ጥሩ ነው ይሄ እኔ አውጥቼ ነገርኳችሁ አይደለ ለምን እስ ለመማረው ማለት ነው ደግሞ አለላችሁ እኮ ፕሮሲቲ የሚባል ነገር ውሸት ነው ሲባል ገብታችሁ ጎግል ሰርች ማድረግ
ጉግል ላይ ገብታችሁ ፕሮሲቲ ስለ ጸጉር ፕሮሲቲ ኤቭሪዌር ነው ያለው። ያለ ፕሮሲቲ ያለ ጸጉራችን ፕሮሲቲ እንደውም እኮ ሪኮመንድ አይደረግም። ታዲያ ለምን ሺያ ሞይስቸር በጸጉር ፕሮሲቲ ፕሮዳክትን ሪኮመንድ ያደርጋል? ፕሮሲቲ ውሸት ከሆነ ሺያ ሞይስቸር ሪኮመንድ ያደረግም። ደግሞ ሐኪም ጋር ተሂዶ ነው ፕሮሲቲ የሚታወቀው ምናምን ለተባለው ለምንድን ነው ሐኪም ጋር ተሂዶ? በትክክል ከተማርን በትክክል ትምህርት እንደን እውቀቱን ከጨበጥን ሪኮመንድ ማድረግ እንችላለን። የጸጉራችንን ፕሮሲቲ ውሃ ላይ ጨምረን ማከል ላይ ሲሆን እንደዚህ አይነት ፕሮዳክት ተጠቀሙ። ይሄ ደግሞ ሰክሰስ የሆነ ነገር ነው። በየትኛውም ዓለም ላይ በየትኛውም ትምህርት ላይ ብትሄዱ ለፕሮሲቲ ተብሎ የሚመከሩ ፕሮዳክቶች ሰክሰስ ናቸው። ዝም ብለን አሁን ተነስተን አሁን ሁሉ ጊዜ በፊት አሁን ስትጠቀሙ ጸጉሬ ከላይ ይቀራል ቅባት ምናምን ትላላችሁ አይደል? ከዛ በኋላ ግን አሁን በስቲም መጠቀም ስትጀምሩ ጸጉራችሁ ፕሮሲቲ መምጠት ጀመረ አይደል? ከዛ ፕሮሲቱ እየተስተካከለ መምጣት ጀመረ። አሁን ብዙ ልጆች አላችሁ ኖርማል ፕሮሲቲ ይሆናል ጸጉሬ የምትሉኝ ማለት ነው። እና እናንተ ፕሮሲቲ ስላላወቃችሁ ነው ማለት ነው፣ ፕሮሲቲ ስለሌለ ነው ማለት ነው ጸጉራችሁ እንደዛ የሆነ። ኮኮናት ኦይል እንደዚህ ጸጉሬን ያቆሽሽብኛል፣ ከስር ፎሮፎር ያስይዝብኛል። ኮኮናትን ደግሞ ስቶፕ አድርጋችሁ ስታዩ ደግሞ ፎሮፎሩ ይጠፋል አይደል እንዴ? ቅባት ቅቤ አሁን በምትቀቡበት ሰዓት ላይ በስቲም ተጠቀሙ፣ እንደዚህ ዲፕ ኮንዲሽነር ተጠቀሙ፣ ጸጉራችሁ ይስተካከላል። ስንት ሺህ ሰው ነው በዚህ በትምህርት ደረጃ በሚሰጠው እውቀት ተጠቅሞ መልካም ውጤት ያገኘ ማለት ነው። እና እንደዛ ማለት ትፈልጋለሁ። እና በብዛት ደግሞ እዩ የምሰራቸውን አሁን የምላችሁን ሪኮመንዶችን ተግባራዊ አድርጓቸው። ተግባራዊ ብታደርጓቸው በጣም መልካም ይሆናል ብዬ አስባለሁ። በማዲያ የሚያሰለስ ነገር ንገሪኝ። በጣም አመሰግናለሁ በጣም። እና እንደዛ ማድረግ አለባችሁ። የሆነ እንትን ብላችሁ በትክክለኛው በቃ የሆነ በሚሰጣችሁ ሪኮመንድ መሰረት ስሩት። ማንኛውም ነገር ላይ ፕሮሲቲ አለ፣ በጣም አለ። ፕሮሲቲ በጣም አለ። ፕሮሲቲ እንዴት የለም ይባላል? ያለ ፕሮሲቲማ ጸጉር ታዲያ እንዴት ነው ጸጉራችንን ታይፕ የምናውቀው ማለት ነው? ፕሮሲቲውን ካላወቅን እኮ ምንም አይነት ነገር ሪኮመንድ ማድረግ አንችልም ማለት ነው። ትልቅ ባለሙያዎች ጋር ትልልቅ የሆነ የራሳቸው ኦፊስ ከፍተው የሚሰሩት ጋር እኔ ጋር አሁን ይመጣሉ አይደለ እንዴ? የሚቀቡልኝ ሰዎች አሉ እኔ ጋር መጥተው ደንበኞቼ ማለት ነው። ቢዚ ካልሆንኩኝ በስተቀር ራሴ ቢዚ ሆኖ አልቀባችሁ ምላቸው እንጂ መጥተው የሚቀቡልኝ አሉ። በፕሮሲቲያቸው ነው የምቀባቸው። የውጭ ሀገር ዜጎች ናቸው እነሱ። ያልተማሩ ናቸው ማለት ነው ወይ እነሱ እውቀት የላቸውም ማለት ነው ወይ ፕሮሲቲ የሚባል ነገር የለም ማለት ነው። በፕሮሲቲያቸው ስለምንከባከብላቸው መሰለኝ ጸጉራቸው ቲክነሱና ቁመቱ አምጥቶ አሁን መልካም ሁኔታ ላይ ያለው ማለት ነው። ኮኮናት ዘይት የናቲው ኮኮናት ዘይት ተቀብተን ብንተወ ምን ችግር አለው? ኮኮናት ዘይት ተቀብተን ብንተወ ምንም ችግር የለውም። ግን ሽታው ይከብዳል። በዛ ላይ ደግሞ ፕሮሲቲ ይመርጣል። ለኖርማል ስፔሻሊ ለሎ ፕሮሲቲ ጸጉር ከሆነ ተቀብታችሁት ማታ ፌስታል አልጋችሁበት ሻሽ ለብሳችሁበት መተኛት፣ እስቲም እንዲያገኝ ወደ ውስጥ እንዲዘልቅ አድርገን መቀባት ማለት ነው። ከዚህ በተረፈ ግን ኮኮናት ዘይት ምንም ችግር የለው ብንቀባው፣ ሽታው ካላስጠላን በስተቀር። አሁን የኮኮናት ዘይት ተቀብቼ ተዋለው ጸጉሬ ላይ ምንም ችግር የለውም። ፀጉሬ ሚዲየም ፕሮሲቲ ነው፣ ግን ምንም ችግር የለውም። እኔ ፀጉር ላይ ተቀብቼ ኮኮናት እንስተው ማለት ነው። ትሪሰሚ ኮንዲሽነር ተቀሙደ ብዙ ነው ፀጉሬ ለምትሉ፣ አዎ ትሪሰሚ ኮንዲሽነር በጣም ቆንጆ ነው። እዚህ ለምጄ ላይ ትሪሰሚ በጣም ቆንጆ ነው። ትሪሰሚ ባይ ዘ ዌይ ለእንደዚህ ስፕሬይ ቦክስ ለመስሪያ በጣም ቆንጆ ነው ከሌሎቹ ኮንዲሽነሮች ይልቅ። ስፕሬይ ቦክስ ለምን እንዴት ነው ጸጉራችንን ተቀብተን ብንተወው? አሁን ለምሳሌ ባለፈው ለልጅ የተጠቀምኩላት ኮንዲሽነር አለ አይደል? እነዚህ የተለያዩ ኮንዲሽነሮች አሉ። ኤኒዌይስ ከነሱ ኮንዲሽነሮች ይልቅ ትሪሰሚ ኮንዲሽነርን በውሃ አቀላቅለን ዘይት ጨምረንበት ብንጠቀመው እንደ ስፕሬይ አድርገን እሱ ጸጉር ላይ የሚያዝ እንትን አለው። ጸጉርን ይዞ ጸጉራችን ላይ ሞይስቸር ይዞ የማቆየት ፓወር አለው፣ ኃይል አለው። ቆንጆ ነው ለማንኛውም ፀጉር። ሮዝመሪ ትሪሰሚ ይመቻል ማለት ነው። እንደዛ ማለት ትፈልጋለሁ። እና ሌላም ጠይቁኝ ታቂ ከሌለ አንድ ሰዓት ሊሞ ላይ ነው። 53 ደቂቃ ሆኖኛል። አንድ ሰዓት ይሆናልና ያው የሚያወት ሰዎችም እንዲያውቅ ማለት ነው። ኦኬ እሺ፣ አመሰግናለሁ በጣም እሺ። ምንድን ነው ፕሊዝ ለብዛት ተከታተሉኝ። በቃ እኔን ተከታተሉኝ፣ እኔ የምሰራቸውን ነገሮች ተከታተሉ። ብዙ ነገሮችን አሳያችኋለሁ። ያው እንዳልኳችሁ አሁን ባለፈው የተቀባ ነው አለ አይደለ? ቪዲዮ አለ፣ ቪዲዮውን አስገባላችኋለሁ። ባለፈው የተቀባ ነው አለ፣ በሀበሻ አድርጌ የሰራሁት በአምላ ፓውደር አድርጌ የሰራሁት እሱን ስሩና ተቀቡና ከዛ በኋላ ፀጉራችንን ሹሩባ መስራት ለአንድ ሳምንት ይሄን እንሰራዋለሁ። ከአንድ ሳምንት በኋላ ደግሞ ፈትቼ ደግሞ ስርስሩን ደግሞ አስታፌ ደግሞ ምን እንደማደርግበት ደግሞ አሳያችኋለሁ፣ አስረዳችኋለሁ። ሁላችሁም ወዳችኋለሁ።
በጣም ቴንክ ዩ እግዚአብሔር አምላክ ሀገራችንን ሰላም ያደርግልን እነዛ ማለት ፈልጋለሁ ሁላችሁም በያላችሁ በሰላም ሁኑልኝ እወዳችኋለሁ ባባይ ቴንክ ዩ